እናትሽ እንዴት የሚል ግጥም አለኝ ደፋር ሆነ ከመጣ ግን በጣም የኢትዮጵያ ህዝብ በጣም ከፈት አርጎ የሚቀበል ህዝብ ነው ብያምናለሁ እኔም አያገባኝም ተቀባይነት ያገኘው አዎ አይምሮን ነገሮችን Watch over, watch over, watch በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላቸው ሳምንታዊ ሳምንታዎች እግር ፕሮግራማችን ሰዓትና ጊዜውን ጠብቀው ዛሬም ቅዳሜ ምሽት ወደ እናንተ አይገር ምን ግን ሳምንታዊ የሆነ በጣም ሳምንታ የሆነ ወደ ስፖንሰር ይሆናል እየሆንን ነበረ አሁን ሳምንታ የሆነ ፍቅር ነው ስፖንሰራችን ነው

አየህ እኔ ከሰለጠኑቱ መሀል ነኝ ቀድሜ ነው ታረገው ቀድሜ ነው ማረገው ሳለው ዩቲዩብ ተመልካች ብዙ ጊዜ ሰብስክራይብ የሚያደርገው ከተመልካቹ ጋር ሲነጻጸር እንትኑ ትንሽ ነው ይባላል አይደል ብሎ የሚያየው ይበልጣል በጣም ትንሽ በመቶ ሺህ ምናን እየታየ አሁን የኛ ራሱ

ንናያረጋልአይኔ ሆነ ለመናገር ምኔ እንእስካሁን ድረስ ሳይሆን በእኛ ጀኔሬሽን ካሉት ስታንፕ ኮሜዲያኖች እንደ መሸንገል ያውቃሉ ያቃሉ እሁ እያወራ ነበራ

ምን ከልጅነትም ይሄ የምትወደው ነገር አለ ለኮሜዲ ልብ ያደላል ይሄ ከጓደኞችም ጋር ስትሆን ትንሽ ጨዋታ የምትችለው ምናምን አንተ ትሆናለ እና አለ ከድሮም ክላስ ውስጥ የምትረብሸው ልጅ አንተነ እንደዚህ ሰው ተማሪ የምታስቀው ከዛ ግን ሄዶ ሄዶ የሆነሳለ ግን ትተወና የካምፓስ ተገባ ምናምን በቃ አለቀ ከዛ ግን ወደ ትወናው ከገባው በኋላ ትወናው ላይ ትንሽ ስቆይ ይሄ የሚመጡት ስክሪፕቶች ብዙም አላስደስታሉ አሉኛል አይደል በቃ ለመተውን ያን ያህል ፓሽኑ ሊመጣ አልቻለም እኔ ስሜቱ አልመጣ ሲል ከዛ በቃ የልጅነት ስሜቴ ኮሜዲ ነው ሰው ለምን ወደ ኮሜዲ ውስጥ የሚፈልገው እሱን ከሆነ ለምን አልሰራም የሚለው ነገር መጣ የሚመጡት ሮሎች ምን አይነት ነበሩ በቃ ሲሪየስ ካራክተሮች እንደዚህ ራሰ በረሃ ምናምን እንደዚህ በቃ ነገሮች አሉ አትዳርሉም ደስ ሲል ነው ትወና ደስ የሚለው በቃ አንተ ፈልገው ና አምንህ በትሰራ ነው መወር ደስ የሚለው እና ብዙ ጊዜ ምክንያቱም ተዋና ሆ ስለመጣው ማዳፈ ኮቦች ሊያየኝ ሰው ትወና ቅሜ ጥሩ ነው ብሎ ስላሰበ ሲሪስ ሲሪስ ካራክተሮችን ቆፍጠን ያሉ ምናምን እንደዚህ ነገሮች ይመጣሉ ሰርቼ ማቃለው እንደዚህ አይነት ገጸ ባህሪዎችን ግን ኮሜዲው እንዳልኩ ነው ከልጅነት ጀምሮ ያለ ነገር ስለሆነ ለእኔ ይቀለኛል ይመስለኛል ሲቀድ ደግሞ ለመጫወትም ምናምን ይቀላል በዛ ነው ክሮል የሰራበት ፊልም የለ በኮሜዲ አለ ግን ያን ያህል እንደዚህ እንትን አለም የሆነ ጊዜ ተከታታ ድራማ ሰርቼ ነበር ቤስ ላይ ምንድን ነው ጌትነት ይባላል የተቀበረው የሚል ድራማ ነበር ኢቤስ ላይ ቆይቷል ግን በጣም ረጅም ጊዜ አላስታወሰተቀብሯል እንደሆነ ራሱ ግን እዛ ላይ ያለው ገጸ ባህሪ አሪፍ ነው የገጠር ካራክተር ነው ፈሪ ነው ግን ደፋር መሆን የሚፈልግ ገጸ ባህሪ ነው እና ይመቻል ራሱ ተቃራኒ ነገር ስላለው ለኮሜዲ በጣም ይመቻል እና አሪፍ አርግ የተጫዎቹ አለው ጥሩም ነበረ እሱን ሰርቻለሁ ከዛ ውጭ ግን የሚመጡት ስክሪፕቶች እንዳልኩክ ነው ራሰበራ ራሰበራ ነው በቃ ራሰ ሆኖ የቸገረው ምናምን የቸገረው ምናምን በቃ ማልቀስ ያለበት በጣም ብዙዎቹን እንዳልኩ ነው አይና በቃ አይ ለእኔ አይሆንም ጥሩ ስክሪፕት ሊሆን ይችላል እኮ እንዳልኩክ ለእኔ ነው የማይሆነው እኔ የምፈልገው አይነት ነገር አለ አንዳንዴ ሲሪየስም ካራክተሩ የገጸ ባህሮችም ሲመጡ በቃ አንዳንዴ ሌላ ቦታ አይተው የማታቀው ገጸ ባህሪ ሲሆን ልብ ያደላላል ይ በቃ ለመተወን ያጓጓል የተለመደ በቃ የትም ቦታ ያየ ነው እንዳልኩ በቃ ብዙ ቦታ የተለመደውን ካራክተር አምተ ሲሰጡ ግን ለመጫወት ብዙም አፒታይት የለኝም ቤኪ ምንድን ነበር ጊታር ምናምን መቼ ሆነ አላ

ከምን አለ ጋር እንደዚህ ግጥም የሚል ካራክተር ምን እንደሆነ ታቃለ ኬሚስትሪ አስተማሪ ነውእንዲ ግጥም ነው ትክክለኩ ሆነ እንደዚህ አሁን ሰው እንደዚህ ነው አሁን እንዳልኩ አሁን ድርሰቶች ሲመጡ መጀመሪያ እኔም በሆን ድርሰት እጽፍ የለ ከድርሰት ጋር ፊት የሚያደረግ ወይም በቃ የሚስተካከልልን ሰው ነው የምትፈልገው እኔ ለዛ ቀርባለኝ እንዳልኩ ትንሽ መለጥ ስትል ምናምን የአስተማሪ የዘበኛ የአባት ምናምን ገጸባሪዎች ይሻላሉ አሁን ለምሳሌ የሚፈቀረው ልጅ ሆነ ከምትሰራ አይነት ነገር ማለት ነው ጥሩ ፀጉር አላቸው የሚፈቀሩ ሰዎች አይ የሚፈቀሩ ሰዎች ጥሩ ጸጉር አላቸው መላጣ የሚፈቀር ሰው ኢትዮጵያ ውስጥ አንድ ቀን ይቻላል መላጣ ሰዎች ወይ አባት ናቸው ወይ ዘበኛ ናቸው ምንም

ሀዋሳ ዩኒቨርሲቲ መነን የተማርኩት ኛ እና ከዛ ወደ ሀዋሳ ዩኒቨርሲቲ ኤሌትሪካል ኢንጂነሪንግ ነው የሚደርስ ያው መጀመሪያ ስትሪም ምናምን አትመርጥም ነው እንትን ዲፓርትመንት አትመርጥም ነበር ያው ኢንጂነሪንግ ተብለ ከዛ ፕሪ ኢንጂነሪንግ ትማራለ የሆነ ሰት ላይ ያስመርጧል ሲቪል ነበር የፈለግኩትኝ ግን ግሬድ ትንሽ ደከም ያለ ስለነበረ ወደ ኤሌክትሪካል አረጉ በዛ ሰዓት እኛ በነበርንበት ሰዓት የግቢው ደከም ሲል እንዴት

ጨረስኩትጨረስጨረስኩትጨረስኩት ግን ለመጨረስ በጣም ታፍ ነበረ ዩኒቨርሲቲ ያው ታታላቸውግቢ አንዳንድ ታሪኮች አሉት በጣም እስኪ ስለ ግቢ ላይፍ ላይፍ በእርግጥ የተለየ እንደዚህ ምለው ነገር የለም እውነት ለመናገር አሁን ብዙ ሰውም ሲጠቀኝ ካምፓስ ላይ ምን ተሸወድክ ምናምን የብዙ ሰው ጥያቄ ፍሬሽ እያለ ምን ተሸወድክ ምናምን

ኦፍኮርስ አዎ 11 አዳሪ ሆኗል አሁን መሰለኝ በእኛ ጊዜ ከ12 ነበር አረንጓዴው ዩኒፎርም አይመስልም ይረገም ማለት ያኔ ነበር ነው በቃ ከዛ እንዳልኩ ነው ከዛ ወጣው ካምፓስ ገባው አምስት አመት ቆየው አምስት አመቱ ውስጥ በጣም ብዙ ነገር አይተናል ያው ኤፍ ማምጣቱ አለ

እንደ አሁን አንዳንድ ሰው ኤፍ ሲያገኝ አስተማሪው ሰጠኝ ነው ከዛ ያው አለ ያንተ መሆኑን ብዙ ጊዜ ሰው መቀበል ይፈራል ኤፍ ውጤት ነው ምንም የተለየ ነገር አርባ ማምጣት እኛ ጊዜ ኤፍ ነበረ ኤፍ ነው አሁን ላይ ባለው የትምህርት ካሪኩለም ግቢ ብትሄድ አርባ ኤፍ አይደለም ግሬድ ነው ኤፍ ትፈተናለ ምናምንትፈተንና ከዛ ግሬድ ይሆንላለሁ ከዛ ሀምሳ ካገኘ ኢፍ ኩን እኛ ጊዜ እንደዛ ነበረ በኤፍና በኤፍ በኤፍክስ መሀል ኤፍክስማ መሻል አለበት

ኤፍ አለ አርባ ና ከአርባ በታች ኤፍን ከአምሳ በላይ ከሆንክ ደግሞ ሲ ማይነስ ዲዎች ምና አለ አርባ አምስት ድረስ ከዛ ግን ከአርባ እስከ አርባ አምስት ያለችው ግሬድ ካመጣ ኤፌክስ ይሰጥህና ሪግዛም መውሰድ ትችላለ ኮርሱን ድጋሚ ሳትማር ሪግዛም ብቻ መውሰድ ትችላለ ኮርሱን አዎ መልኩ ነው ብቻ ያለፈው የእኛ እንዳልኩ ነው እነዚህ ነገሮች ያው ኮርሶች መበላሸት አሉ ካምፓስ ላይ እዛ መበሳጨቱ አለ ምናምን ያው ደግሞ ይግል ይወታ አለ ከጓዲንጎች ጋር መታሳለፈው ደስ የሚለው እንዳልኩ ነው አዲስ አበባ ልጅ ስለሆንኩኝ እዛ ሴድ በጣም ደስ ያለኝ አዋሳ ነው በጣም ለቀቅ ያለች ሀገር ነች እና በጣም ዘመናዊ ከተማ ነች በቃ አካባቢው ደስ ይላል ሰው ነዋሪው ደስ ይላል

ማርያም ጨርሰ በአብይ ባይዘ የካምፓስ ጨዋታ ሲነሳ በጣም የሚያስቀኝ ነገር ግቢ ተማሪ እያለን የእኛ አምስት ዓመት ነው እና እኛን የተቀበለ ልጅ ሆቴል ማኔጅመንት ነበር የሚማሩ ሆማ ማለት ነው እኛ አዋሳ ዩኒቨርሲቲ ሆቴል የራሳቸው ነበራቸው እና እኛ ጨርሰን ስንወጣ ነበረ ልጁ የሶስት ዓመት ኮርስ ነው አምስት ዓመት ተምርን ስንወጣ እሱ ነበረ ይወደቀ ነው አዎ ይወደቀ ያጣራ የጣዱት ይነሳ ተስፋ ይቆርጥም ምናም ግን ሆቴል ማኔጅመንት ነው ይሄ ልጅ ነው ማለት ከዛ ማን ጥሩ ነው ስሙን ዶክተር ኢንጂነር ሆቴል ማናጀር አሉ ተባለ ነው በለ አዎ ከሰማ በጣም ደስ ይለኝ ያለ በለ አፈር በልቶን የወጣው ነው በለ አፈር በልቶ ነው ታመረቀ እንዳልኩ በሰባት አመቱ ምናምን ላይ ታመረቀ ነው በሰባት አመቱ በሰባት አመት ካሙ ነው አሁን እሱ ግን ገብቷል ምን እንደሆነ

አቃ አለው ግን ያን ያህል አላቅም ገብተዋል በቃ እንደዚህ ሶኬት ምናም ሰካለው ምናም ደማል እያው ሰው እንጂ አሁን በቃ ሰው የሚያስበው በጣም ትልቅ ነገር ነው ሲምጣ ድፍታት ሊያስባል በጣም በቃ የሆነ ነገር ሲበላሽ

በጣም ምናምን የሚባል አይደለም ግን ደስተኛ ነበርኩኝ ለመሰል አን ትምህርቱ በጣም ከባድ ሆኖ በጣም በጭንቀት ውስጥ ብማርም ግን እንዳልኩ አካባቢ አሪፍ ነበር ጓደኞች ሄደ አሪፍ አሪፍ ጓደኞች ነበሩኝ ገብቷላ ይ በቃ ስቀህም ተጫወተ የምታልፋቸው ጊዜዎች ካሉ ብዙ ጊዜ ሳትጨነቅ ይሆናለ ታልፏለ እሱሱ ነገር ስላለ ነው ካምፓስ ላይ አሁን ምን ምናሉ የሆኑ ሶስት ፌዞች ናቸዋል የሆነ የትምህርቱ አለ ከዛ ጨብሲ አለ ጨብሲ የምጀምርበት የሆነ ጊዜ አለ ከዛ

ስትኖር ያው የሚገጥም ነገር ነው የትኛውም አሁን እንግዲህ ታች ያሉ ልጆች ምናም ሲሰሙን ይሄንን ነገር ምናልባት እንደ ትልቅ ነገር እንዳያዩት ዩኒቨርሲቲው ስትገባ ይገጥማል ለዚህ ነገር ሰው አይተ ተወዳለ ከተሳካ ይሳካ ይችላል አንዳንዴ ደግሞ ያው ላይሳካ ይችላል ተሳክቶላቸው ወጥተው የሚኖሩ አሁን ጓደኞች አሉን እኛም ምር ነው አዎ በደንብ እንዴት የሚገርም ነገር

ለምን ነበረ ውጭ ምን መሰል አሁን ስጋ ሲሆን ጀም እንትን መሆን ይከብዳል ከካፌ ውጭ ይከብዳል እዛው ካፌ ነው የምትበላው ማግኔት እዚ አንተ ራስ ትችዋሉ ማክሰኞ አሙስ ቅዳሜ ምናም መሰለኝ ዜር ፎር ነበረ በቃ እሱ ካለ ታጥበ ምናምን ያን የጸጉር ነበረኝ ፈርዤ ምና ነው አይታወቅም ገብተ ምክንያቱ ሴቶች ምን አለ ፈርዞ አስቧል

አምስት ኪሎ ነበር የገባት ከጀለሶች ጋር ሀይስኩል አብረን ከተማሪ ልጆች ጋር ና አንድ አጋጣሚ አብረን ነበር የተመደብ ነው እና ሰፈራችን ሩቅ ነው በቃ ቡልቡላ ሲም በቃ እንደዚህ ኮተቤ ካራ ምናምን የነበረ ልጆች በቃ እዚሁ ኦፊስ እንከረ ለማጥናት እንዲመቸል ምናምን ተባለ ለማጥናት እንዲመቻቸ ለማጥናት እንዲመቻ ላይብረሪ መግባት አለብ በጣም አቴንድ ማድረግ አለብ እስከ ማታ ለሊት ይጠናል ምናለሊት ይጠናል ካምፓስ ስትገባ ግዴታትክል ነውሰት ጀመር ለሊት ነው ሰዓት ብዙ ጊዜ ነው ምዳ ከዛ እዛ አካባቢ ነው ል ለአምስት ኪሎ ቀረብ ያለ አካባቢ ቅዱሰ ማርያም ቤተክርስቲያን አላል በሱ ወደታች መነፀር ቤቶቹ ምናን አካባቢ ነበር የተከራየ ነው እና ሁላችንም አናቅም እንደዚህ በቃ ወደዚህ ወደ መሀል ሰፈር ኖረን አናቅም። እና የሆነ ቀን እንትን የላቫደሮች ቀድዩን የምን ቀድዩን ምናምን በአል ሆኖ ግን በአል ያልሆነ ቀን አላ በጣም የማይከበር በል ቤታችን ታኝተናል ምናምን የሆነ ድቡ ምናምን የሚል ድምፅ ይሰሙ እኛ ደንግጠን በቃ ጦርነት

እንዴት ፎቶ ተነሳ አጣቀ አይደለም ፎቶ ተነሳለኮ ግን በቃ የሆነ የፍሬንድ ፒሲ ላይ ወይ ምናምን ነው በር የሚቀመጠው የሆነ ምናን አላር ከዚህ የለም ጭራሽ በጣም ወይ እንደዚህ ድዋውዬ ምናምን እንደዚህ ካልሆነ አላገኛቸውም አሁን በዛ ጸጉር ትልቅ በነበረ ሰዓት የለም ጭራሽ ሆኖ ነው

አብዛኛው ብዙ ገጠመኞች ይኖርታል ዩኒቨርሲቲ ውስጥ እያለ ና የሆነ ማይራሱ ገጠመኞች የሉ አሁን እንደዚህ አሁን አስታውስ ስትለኝ ማስታውስ አይኖራም እንጂ አይመጣልን አይገርምም እንጂ በጣም ብዙ ይኖራል ምን በቃ ለምሳሌ ፍሬሽ እያለን መሰለኝ ምግብ እየተበላ ጓደኛችን ስፒል አግኝቷል ምግብ ውስጥ አይገርምም የሸሚዝ ስፒል የሸሚዝ በፊት በስፒል ምናምን እንደዚህ ነበር

ከዛ እንደም ሲኔሮች ነው የነገሩን ስፒ ላገኘው ምናም ሲል አረ እንዳጠ እንዳልኩ ፍሬሽ ነን ደንግጦ ሱ እንዲህ ስፒ ምናን አለ እዛ ጋር ሲነግሩን መድገም ትችላላቸው ረ ሞኛቱን ምናም ተባለን ይጨራል ደግሞ የሚገርም እንዳልኩ ነው ዜርፎር ነበር ከዛ ተነሳን ምናም ተሳቀን ነው ፍሬስ ስለሆነ የሚመቱ ምና ይመሰለልጁ ነው የተገኘበት ግን እኔ ብ አጅብ ወርጉ ገብታ በዛ በቃ አብረን ስንበላ ምናምን አገኘን ደዚህ አረበስ ተረፋችሁ ምናምን በቃ ስጣችሁ ድገሙ ምናምን ነገር አለ በቃ በጣም ደሳን ከዛ በኋላ ስፒር የሚባል አላጣው እኔ ደግሞ የሆነ ወሪ ሄድ መሰለ የሆነ ሰውእንደዚህ ለገጠበየች አሉ ካፌ ላይ ምናምን ካፌ ውስጥ ወድቅ ያለው እንደዚህ ነገር ካፌ ውስጥ እንደዚህ አደናቅፎ ከነ ምግብህ ከነ ምግቤ ከነ ምግቤ ምን መሰለ አርፍ ደስ ገባ ወለ መሬት ላይ ታቂ ላይ ካፌው ውሃለ ምናምን በቃ እዛ ጋር አስጨልፍ ፌልህ ምናምን ምናምን ሲሄድ

ብቻ ብቻ እንዳለፈለፍ ብዬ ችግር የለም እናታስብ ለዚ ናሳጣ አጉል እንዳታረግ ምመሰለ ያው እንደዚህ መጀመሪያ ግን ያው እንደዚህ ፎንቃ ምናን የሚለው ነገር እንትን ያልኩት አስር ያክፍል ላይ ምናምን እንደዛ ይመስለኛል አለች ልጅቷ ወልዳ ግብታ ምናምን ነገር ነው ብቻ አምናውራት አልፈልግም አኔ ለሞት ነው ምናምን ሶ ምን ካሜራውን ያያየ እስቲ መልክ ታርደሳው ማለት ምናምን ረጅም ጊዜ ግን እንዳልኩ ካምፓስ ደግሞ ተማሪ እያለግ ያው አለ አይደለ በቃ እንደዚህ ክራሽ ምናምን ይዛል ያው ፎንካ ከዛ ግን ሞክር ያለው እውነት ለመናገር አብሬ ለመሆን ምናምን እንደዚህ ያው ተሞክራል ያው ወንድ ልጅ አይደለ ልጅ አሰጠም

የአስረኛ ክፍሉ ላይ ምንድነው ይህን ያል ስፔሻል ነበር ስፔሻል የሚያደረገው ምንድነው አንተነ ቦንቦሪ ነው የምገዛላት እንደዚህ እንደዚህ ነው በቃ ገብቷል ምንም ወጪው በአንተ ነው ነገር አስታውሳለ በጣም ይገርበኛል የትራንስፖርት ብር በጣም ትንሽ ነው የሚሰጥ በዛ ሰት ሉትራን ነበር የተማርኩት የሉትራን ሚሽን እዚ ራስ ደስታ አካባቢ ነው እና እዛ ነበር የተማርኩት ልጆች አንተ ቃዥ ወንዴ

በቃ ቦምቦሪኖ ገዛ አላ እንደውም የሆነ ይቀለር ነበርኩ በጣም ብዙ ቦምቦሪኖ ከመብላት የተነሳ የሚባለው ቀለ ታቀደ ይሆድ ውስጥ ኦሎምፒክ ሰራ ምናም ይባለው ተጠላልፎ በቃ እሱ ጫዋ ነው አኔ ብዙ አንተም ታቃቸውን ቀሎች አናቀም እና ዝም ብለ ነገር አንተ እንት እንደል ብየኮ ነው እሱ ነገር ምናምን ነበረ በሰዓቱ በጣም በቃ ከዛ እንዳልኩ ነው ካምፓስ ገባ ካምፓስ የሚሆንሽ እንደዚህ እንደዚህ ነገር እንት እንተላል ከዛ ግን አለፈ ያው ህይወት ይከጥራ ኖር ነገም ደግሞ ላፈቅር ይችላል አይታወቅም መብቷል ጸጉር ድረስ ምንም ያስፈራ ከቅጂ ብሬካችን በኋላ በጣም ኢንትረስቲንግ ቦታ ላይ ነው ነው ይገርባል። አንተ ሁላ ተናዳል ስላቆምን ቀጥል እስቲ ፍቅር ታሪክ በጣም ደስ ይላል ዲቴል ስትናገሩ ነው የሚያስጠለው ባይዘ የፍቅር ታሪክ እንደዚህ ሆ ስጠብቃት እዛ ገባች ጨረቃው በጣም ያስበራል ያስበረ ዘን በለቃ ላርገ መናገር ነው ሻሻ ስራ አልቅስ አልቅስ ነው የሚለው እንደዚህ አይነት ታሪኮች ግን ሰምተናል

እና በጣም ለእኔ በጣም የተሻለው ምግብ እሱ ነው እና ደግሞ በጣም አሪፍ ነው እኮ በየ አይነት በጣም የሌለው ምን አለ ወንድሜ በቃ ምስሩ በዛ በኩል ይሯሯጣል በዚህ ጋር አልጫዋለ ጎምናኑ አለ ምናምን ይሁን ይግን ስለበየ አይነት ሎጂክ አለ አ ምንድነው ብዙ የማይበሉ ምግቦች ሁሌም በለው ምስሩ ነው ለምን እንደሆነ ታስቡ በየ አይነት ማለት ምስር የሌለው በየ አይነት

ከዚህ እኔ የሆነ ሳሪ ሲደመር ነው መደ ሰሰሰሰሰምን በየነትበዛ ነው በየአይነት ከዛ በአስር ብር ናም ተባዘ ተረነገጠ ሪ ሶስት መቶ ብር ነው የሚሰጠን ነው ሰባት መቶ ብር መጣ ነው

ቁርስ ምሳራት ሶስት ሶስት እንኳን በበላ እኔ በስንት ጊዜ እንደበለውት አላቀ ገመን መሰለ ሰውም ጋብዛሉ እንዳልኩ ከኪስ ውጥቼ ስለማ እንትን ስለማለ ጋብዝም በየአይነት ጋር በሌ ምርጫሮች ከፈር መልስ ነው እና በሱ የሚያስተውሱኛሉ ፍሬንዶች አሁን ምናልባት ካዩ በቃ የበየአይነት ፍቅር ምን አድርኛል ሌላ ምግብ ቆጣልቻ አለ እንዳልኩኩ ነው አቅሙ በዛ ሰዓት የሚፈቅደው በየአይነት ነው እና ደግሞ አዋሳዳ ደስ የሚለው መሰላ ፍራፍሬዎች ምናምን ነበሩ አሳስ ምናምን ራሱ

በጣም ላይ ምትገ ጀለሱ ከረሲ ከረሲ ጋር ያለ በየነ ነው በየነስ በቃ ይሄ የሚገርም እኔ ግቢ ላይ በቃ ማስተዋሳቸው እነዚህ አሁን ደው እንደየቆየው ስመጣ ምናልባት ብዙ ላስተዋስ ይችላል በጣም ማጥራት አሁን እንመለስባቸዋለን በጨዋታ ማል እየተመለስን እናወራቸዋለን አራቸዋለን ከዛ ግን ከካምፓስ ተወጣ ምናምን እና በቀጥታ ወደ አዲስ አበባ ተመለስክ ማለት ነው አዎ

ሚያዚያ ወይ መጋቢት አካይ ነገር ነው የጀመረው ከዛ በቃ ተመራቂ ተማሪ ነው ያን ፔፐር ናምን እየሰራ ነበር መጣውኝ ወደዚህ ወንድሜ ነበር ያስመዘገበኝ ከዛ ኦዲሽን ተባለ መጣው ከዛ ይማልዳ ኮኮቦቹ ሂደት ተጀመረ ማለት ነው ከዛ በቃ እንደመጣ ራሱ ተነሳሽነት አስመዘገበ ግን የሚገርም ከዛ ፊት ምን መሰለ ቤተሰቦች አያቁም ነበር እንደዚህ አክቲንግ ናም ግን እኔም አክቲንግ እንደዚህ በድፍረት ወደ ማድረግ ኮብች እንደሄድ ምንድን ምንድነው ዩኒቨርሲቲ ውስጥ እያለን መቅረዝ የሚባል የኪነ ምሽት ነበር ሁሉ ጊዜ በ15 ቀኑ በጣም ካልተቻለም በወራንዴ ምናምን የዩኒቨርሲቲ ተማሪ ተሰብስቦ እንደ ሌክቸር ቲያትር ውስጥ ተውኔት ግጥም ምናምን እንደዛ እናቀርብ ነበር ከዛ እኔ እሱን ራሱ ዘግቼ ነበር የተቀላቀልኩት አራተኛ ዓመት ተማሪ እያለው ተቀላቀልኩኝ እና በሆነ ጊዜ ውስጥ ወዲያው ፕሬዚዳንት አረጉኝ ነገር ምን ምን አይነት የስልጣን ሽግግር ስንት ነበረ የምትማሩ ግቢአራተኛመት ላይ ገብተ ያስከው አዎ ያስኩት እና አሪፍ ነበረ ም ወዲያው ሰው ተቀበለኝ እንዳልኩ ነው የሆነ በቃ ደስ ሲል ነበር ሰው ተማሪው ተመቸውት ምናምን ግጥምም ጎበዝ ነበርኩኝ በሰባቱ ግጥም እኔ ብቻ መችል ግጥም በቃ በጣም ሙዴ ነበር ተዋናይ ከመሆነ በፊት ግጥም ነበረ እና ግጥም በቃ ስራዬ ነው በቃ ግጥም ለመጽሐፍ ምናምን ቁጭላለሁ ምናምን በስ ታሪፍ

ትክክል ነው ፒስ ነው 2.75 ካለ እና እንደዚህ ነው አበኛም ግዜ እንደዚህ ምናምን ነበር ፍላጎት እንዳልኩክ ወደ እንትኑ አይደለም ወደዚህ ወደ አርቱ በቃ ይሄ ትወና ምናን የሚለው ነገር ማልታ ኮኮቦችን በሰዓቱ ለክ እንዳልኩ ተመርቄ እንደወጣው እሱ ተቀበለኝ በቃ በሱ ፕሮሰስ ጠርቁ ግን ያ ሰራዎች ምናምን ተቀበለኝ ሶኒ ነበር የማዳ አ

ስለሳያቸው በጣምአንዳንድ በጣም የማይችሉ ልጆች ይጨበጨብላቸው አይቻሉ ወይ እንደዚህ ተሰርቶ ምናምን አልኩ የውነት ነው ምነግረ ያው ወይ እንግዲህ እኔ የተሰማኝ ሊሆን ይችላል ማለት ይሄ ልክ ይችላል ይሄ አባባል እነሱ በእርግጥ ባለሙያዎች ናቸው ጉብዞች ናቸው ግን እኔ ይሄ ልጅ አያስጨበጨብ የምላቸው እነሱ ወይ ከአክብሮትም አንጻር ሊሆን ይችላል ከልፋት አንጻር አጨብጭበው ሲሄዱ እኔ ከዚህ በላይ መስራት ይችላሉ የሚል ነገር መጣ አይ ከዚህ በላይ ማሰራለሁ ልመዝገብ እንጂ ምናምን አልኩኝ እንዳልኩ እዛ መቅረዝ የሚባለው የኪነጥ በምሽት ውስጥ ጓደኞች ነበሩኝ ፍጹም ከበደ የሚባል ነበር በጣም ወደ ጓደኝ ነው እና እሱ በቃ አንተ ትንሽ አክቲንግ እንደዚህ ጎበስ ስለሆን በቃ ሄደን ለሁለት እንመዝገብ ምናምን ተባለ አብረን ወተን ተመዘገበም ማለት ነው ከዛ እሱ በሁለት ዙር ነው ምናምን አልፎ ወደቀ ከዛ እኔ ስፋይናሊስት ሆ ማለት ነው እሱ ፕሮሰስ ራሱ እንዴት ነበረተመዘገቡት ነው ነው መዝማት የምንፈልግ ማልደኩ ክቡቹን ጀመረ እስኪያልቅ ድረስ እና መሀል ላይ የነበረው ፕሮሰስ እንዴት ነበር ውድድሩ አንድ አመት ነው የፈጀው እንዳልኩ የተመዘገብኩት እንዳልኩ ወንድሜ ምናምን ብዬ እሱ አስመዘገበኝ ከዛ መጣው በቃ ኦዲሽኑ ተጀመረ የመጀመሪያ ኦዲሽን ትዚለኛል አንድ ምናምን ሰው ነበር መሰለኝ መቶ ሰው ነው ያሸነፍከው አለም ሲጀመር ግን መሰል ልክ ወደ ውድድር የቀረበው ግን መቶ ምናምን ሰው ነው ዘጠኝ መቶ ምናም ተረፍርፏል በቃ ረ አሁን የትምህርት ትን በ አሁን ትምህርት ሚኒስቴር በ በጣም ብሰ የተረፈረፈው ነው ከዛ ከ መቶ ምናምን 120 ወይ ሰላሳ ምናምን ቀረ እንዴት ነበር የመጀመሪያው ዙር ነበር ልክ ዳኞቹ ብቻ በተቀመጡበት የመጀመሪያዎች እኔ ካሜራ ምናምን ነው ነው ብዬ ነው ማስበው በጣም ቀላል ነገር ነው ብዬ አስባለሁ እንዳልኩ እዛ ውስጥ ስለምሰራ ማለት ነው አልፈራም ታዲያ ስመጣ በጣም ኪሎ ሮሚና ሮሚና ነው ሲኒማ ነበረ ኪሎ ስብሰባ ማዕከል አካባቢ ማለት ነው እዛ ነበር ልክ የመጀመሪያ ቀን ሰኞ ቀን ነው ልክ ለኦዲሽን ስገባ በጣም ብዙ ተሰልፈዋል ምናምን እዛ ይጫጫዋሉ አክቲንግ ይሰራሉ ምናምን እንደዚህ ነገር አላለፍኩኝም የፋዘር ቤት ልጆች ነበሩ በጣም ብዙ አክቲንግ ልምድ ያላቸው ልጆች ነበሩ ተከታታይ ድራማ ቤት ልጆች ምንድን ነው የተወሰኑ ቤዚክ እውቀቶች አንሱታል እና ነገሮች ማብራራት ይኖርብናል

ከገጠር ሁ ላይ መጡ ነበረ ልጆች ፋዘር ቤት ሊማሩ ማለትእስሁን ድረስ ሰዎች ይመጣሉ የፋዘር ቤት ልጆች ነበሩና ደነገጥኩ እንዳልኩ ልምድ ምናምን ስላላቸው ከአንድ ምናምን ውስጥ አብዛኛውን የፋዘር ቤት ልጆች ምናምን ነበሩ እንዴ ስንት ስንት ያለ ፋዘር ቤት ውስጥ አረ በጣም ብዙ ተማሪ ነው ያለው እንዳልኩ በጣም በጣም አዎ አሁን ለምሳ ሙሉ አለም ታደሰም ካልሳሳት ጉዛል መሰለችኝ የተማረችው በጣም ብዙ ሰዎች ነው በለ እኔ ሊሆን ይችላል እንደም ኢትዮጵያ ውስጥ ፋዘር ቤት ሳልገባ ዝም ብያ ተዋናዩንኩት ያን ያህል ነው በለ

ይቀራል አይነት ነገር ማለት ነው እዛ አው ታባልኩ ነው ማለት ከዛ እንዳልኩ እንደዛ ሲሉኝ ነው በጣም ፈራው ኦዲሽን ነው የመጀመሪያ ነው እንግዲህ ከዛ ግን የምችለውን ይችላል የሆነ ነገር የሰከረም ካራክተር መሰለኝ እና ማህሌት ሰለሞን ነበረች ፍጹም አስፋው ነበር ቴድሮስ ተስፋ የነበረ ዳኞች ተስፋ ማለት እንግዲህ ጋሽ ተስፋ ልጅ ማለት ነው ራሱ የፋዘር ልጅ ዳኛ ነበር በሰዓት ኦኬ ኦኬ ከዛ ገባው ምናምን የሰካራም ገጸ ባህሪ ነው የሆነ ቢራ ጠርሙ ሲጂ እዚህ ጋር ሆነ ፕላስተር ለጣጥፈ ምናምን የበቃ ሰካራም ምናምን ሰራው በጣም ደስ አላቸው ታቃለ ከምጠብቀው በላይ እኔ በቃ ጥሩ ነው እና ሚሉኝ ነው የመሰለኝ በጣም ደስ ጭራሽ እንትን አረጉኝ እስቲ እንደዚህ ነገር ለምን አሰራ ምናም ብሎ ጭራሽ የሆነ ሀሳብ መስጠት ጀመሩ በጣም ለመሞከር እኔን መሰለኝ እንግዲህ ከዛ ሰራው እሱንም ምናም ተመቻቸው ከዛ እንደማልፍ አወቁኝ ወጣው ከዛ ከ1400 ምናምን ውስጥ ወደ መቶ

ይመስለኛልምታክቲንግ አስገባው እና እሱን አለፍኩኝ ምናምን እንዳልኩ መቶ ምናምን ስገባ ከዛ በቃ ውድዱ ተጀመረ እንዳልኩ ትምህርቴን ረ እያጠናቀኩ ነበረ በሰቱ ጫራርሻትምህርትን ሳጨርስ ምናምን አልነበረም ግን እንዳልኩ ነው ቅድም በመግቤሬ ምን አልኩ ነበረብኝ አልኩ ብቻ እንዳልኩ ነው እዛ እንትን አልኩና ያቺ ኤፍ ስታመጣ ሪ ምናምን ትደረገ ያለች አንድ ሴሚስተር ምናን ጨምር ያለኝ በሰዓቱ ማለት ነው እና ግን ይህን እየተወዳደርኩኝ ወይም ብሱ አያቅም እውነት ለ ቤተሰቦች የሚያውቁ አይመስለኝ ከዛ ተመልሽ የሄድኩኝ ነው መለ ተመልሽ ውድዱን እዚ እያረኩኝ እዛ ምናምን እየሄድኩ ምናም በቃ እንደምን ማድርጌ እዛም ጨርሼ ወደዚህ ሙሉ ለሙሉ ወደዚህ መጣው ሙሉ ለሙሉ ወደ አክቲንጉ ተሰመጣ ማለት ነው ሁለተኛው ሱሩስ እንዴት ነበረ በእንዳልኩ ነው በጣም ቀዳ ነበረ እኔ በጣም እየቀለላይ ነበር ሰው ወዳደረ ነበር በጣም ያዩ ሰዎች በደንብ ያስታውሳሉ አሪፍ ነበር በጣም አዎ አሪፍ ነበር ግን ምንድነው መሰለህ ልምድ ለሌሉ ሰው እንደዚህ አይነት ነገር አይከብድ ወይ እንዳልኩ ነው ፓሽኑ ካለ ደግሞ የፍላጎት የፓሽን እንግሊዘኛ በጣም አይገልጽልኝ ስሜት ነው የፍላጎት ነገር ነው የሚባለው እንደዛ መሰለኝ እምቅ እምቅ ፍላጎት እምቅ እምቅ ስትል ነው ይገልጽልኝ በጣም እሱ በደም ነበር ስለነበረ እንዳልኩክ ነው እና ደግሞ አላማ ነበረኝ በቃ አይ በትወናው ውስጥ የሆነ ደረጃ አለብኝ ምክንያቱም ያን ያህል በትምህርት እንደዚህ ጎበዝ ተማሪ አልነበርኩኝም እና የሆን ነገር ግን ከትምህርት ውጪ የሆነ የምችለው ነገር ግን የሆነ ነገር ጎበዝ ይሰማኝ ነበር ላይ ስንገባ ምናምን ተማሪ ሁሉ ተማሪ ሲያጨበጭብ ምናምን ግጥምህን ሲወድል አክቲንግን ሲወድል አይ ከትምህርቱ የበለጠ ይሄ ነገር ሞር አሪፍ ነው እሱ ነገር ትንሽ በራስ መተማመን ሰጥቶኛል ፋይናሊስት

እሱ ነው እንግዲህ እሱ ምንድነው ኦብዘርሽን ይታወቃልብዙ ሰው እሱን አይቶታል ብዙ ሰው ሚወ አሁንም መሄድ መንገድ ላይ የሚገርመ እንደዚህ አሁን ተለውጭ አሉ በጣም መልክ ምናምን ነው መለ ግን ያስታውሳለሁ መለ በቃ አንተ እሱ ሰውየነ ምናምን ይዳል በእውነት የሚገርም ነገር እኛ ሰውየነኝ አላችኋል ስለዚህ

አይ ሌላ ጊዜ ምናምንሌላጊዜእሷመጣታቸው ነገር ከዛ በጊዜ ተሰናብተው አሁን ከእኛም በላይ አሁን እኛ ትንሽ ትወናም እየሰራ ነው ከምንለውም በላይ አሁን ላይ በደንብ እየሰሩ አሉ ቀድሞ የተሰናበቱ እንዳልኩ ነው አሁን ያሉ አሉ አሁን ላይ እንዳልኩ ነው ከኛ በፊት እኛ እንኳ ፋይናሊስት ከፋይናሊስቱ የበለጠ ብዙ ስራ የሰሩ ቀድሞ የተባሩ ልጆች አሉ አሁን ላይ በጣም ልጆች አሉ አሉ ማታቋቸውም ነው እንጂ ዳይሬክቲንግ ላይ የሚሰሩ ልጆች አሉ ትወና ላይ አሉ እንደዚህ ልጆች አሉ ይህንን ጠቅሞኛል የምትለው ነገር አለ የመድረክ ልምድ መድረክ ትንሽ በጣም ብዙ ሰው ሚያይክ እሱን ተቋቋመ መስራት ስህተትን ተቀብለ መስራት ለምሳሌ መድረክ ላይ እየሰራ ስህተቶች ይኖራሉ ልትሳሳት ትችላለ ቃለ ተውኔት ልትሳሳት ትችላለ እና ኦዴንሱ ደግሞ ታዳሚው እንደምትረሳው ምናን አያቅም እንደምትችል ናን በቃ ዝም ብሎ ነው ስለዚህ እሱ ነገር ላይ አንተ ሰውንም መሸወድ መቻል አለብህ ማሳመን መቻል አለብህ እንደ ተሳሳትክ ማወቅ የለበትም እነሱ እነሱ ነገሮች አሪፍ ልምድ ሰጥተውኛል አሁን ላይ በተለይ ስቴጅ ለስታንዳፕ ኮሜዲ ለምሰራው ስራ ላይ በጣም ተጽዕኖ አርጎልኛል ነው አሁን ለምሳሌ የሆነ ሰዓት ላይ ብትረሰው እንትኑ ስክሪፕቱ ምንድ ነው ምታምእንዳልኩ ነው ሰው አያቆም አሁን ነውብዙሰውእንዳያቆ ለማድረግ በቃ መቀጣጠል ነ ዝምበለ የመጣ አዎ ገጸ ባህሪ ማግኘት ይባሉ ለዚህ ነው አሁን ብዙ ጊዜ እኛ ማልዳ ኮፍሽ በደም ሲያስተምሩ ነው የነበረው ካራክተርን ወይም ገጸ ባህሪን በደም ካወቀው እንዴት እንደሚያስብ እንዴት እንደሆነ ምን ሊል እንደሚችል በሆኑ ጉዳዮች ላይ እሱን ካወቅ ከዛ በኋላ በተሳሳትም ኦረዲ ገጸ ባህሪ ውስጥ ከሆንክ በኢምፕሮቫይዜሽን ወይም ድንገት የሚባል ስታይል ወይም ወይ አለ በቃ በሱ ሀሳብን ትገልጻለ እንትን ይላል ታልፎ አለ ያን ያህል እንትን አይለ ግን እንዳልኩ ከደነገጥ ግን ያው ተበላ ነው

በቃ ይሄ እዚህ ጋር ሰዎች የሚያዩኝ እኔን ገጸ ባህር ነው እንጂ የሚያዩት ምናለን አያዩትም እሱን ካመንክ በኋላ ከዛ በኋላ ለመፍጠርም ይመቻል ሶ ላይ ዛ ማለዳ ኮከቦች ላይ የሆነ ምትን ይኖረሃል በደም ትውስ የሚልህ የተባልኩ ኮሜንት ወይ መጥፎ ነው ወይ አሪፍ ነው የገረመህ ነገር በዛ በአንድ አመቱ መሀል ማለት ነው የሚገርም አምስት ዙር ላይ ምናም ድረስ ምንም አስተያየት ተሰቶኝ ያቅ ይጨበጨባል ወርዳለሁ ነው ለ አለ ዩቲዩብ ላይ አንተ በጣም ፍሌክስ ነው ደስ ሲል ነበር ይ ስለምወደው እንዳልረሱ ምን ምን አሏ ይወርበሳሪቼ መውረድ ነው ይጨበጨባል ተወርዳለ ይጨበጨባል ተወርዳለ ከዚያ የሆነ የት ነው አዋሳ የሰራ ነው የሆነ ነበር ቴድሮስ ነው የሰራውት ነበረ

ነበረኝ ነበረኝና በሰዓት ግን ወሰለ አሁን ቴድሮስ ማን ነው ቴድሮስ ይሳራ እና ፈቃዱ ተከለ ማርያምም እና ሱራፊል ተካ ጻጉር ሪል ጻጉራችን አይደለም የሚጠቀሙት ጉንጉን የሚሳራ በሪል ጻጉራ አ ለብቻ ነው ስቶኪንግ ነገር ለምን ተሰርቶ እንዲታረጋው አለ እዛ ሻሽ ታስራለ ነው ሪል ጻጉር ብዙ ያው ያበሻ ጻጉር ይታወቃል ያን ያን እንደዚህ በጣም ይታወቃል አይሆንም ብዙም እንደዚህ አራ ብዙ ስራም ተሰራሶ እንኳን እንደዚህ አይነት ጻጉር ላይ ይችላል ነው ማለት ግን ተሰራ ከዛ ኮሜንት ተሰጠ ያኔ ነው ኮሜንት የተሰጠኝ በቃ አምስተኛው ዙር አልፎ ምንድንነው አይ እንደዚህ አይተወንም ምናምን ከበፊት ከሰራው ጋር እንደዚህ ብሎኪንጉ የሰውነት አቋቋምክ ምናምን እንደዚህ አረማመድ ቀድመ መጀመሪያ ከሰራው ነገ ካራክተር ጋር ይመሳሰላል እንደዚህ አይነት አስተያየቶች ተሰጡኝ ኮንፈርታብል እየሆንክ ነበረ ማለት ነው አሁን ለምሳሌ አምስት ዙሮች ያለምንም ኮሜንት እንደዚህ እንደዚህ እየተባለ ለወርደ

አታው በላጨው አተቆበዝና በጣም ምን ይልሃል ነው ማለት ግን እንደዚህ ነገሮች ልብን ካሳበጠው እንዳልኩ ነው ወደቂያ ከባሩ እኔ ግን እንዳልኩ አላማ ስላለኝ የሆነ መድረስ ፈልግበት በትወነው የሆነ ቦታ ነበርና ያዳኞቹ ማስተያየትም ያን ያህል እንት አይደለም የሰውን ማስተያየት እኔ እንዴት ነው ከመድረክ መድረክ የተሻለ ስራ ምሳሮ የሚለው ነገር ሁ የሚያሳስበኝ እና ደግሞ ተሳክቶልኝ ነበር በሰዓቱ ከመድረክ መድረክ በጣም የተሻሉ ስራዎች ነበር ከዛ እንዳልኩ የተሻለ መስሎኛ አመጣውት ያንን ስራ በእነሱ ስክሪፕት የመጣ ስራ ነው የራሳቸው ድርሰት ነው የቴድሮስ የሆነች ከልጁ ጋር የሚያውራው ከአለማየ ጋር የሚያውራው የሆነ አጭር የቃለ ተውኔት ነበረ እና በአጭር ሰዓት ነው እሷን መስራት ነበረ እንዳልኩ እና ትንሽ ፌል አርጓል እውነት ና ማሁን ሳያው የሆን ነገሮቹ አልመጡም በዛ ሰዓት አስተ ተሰጠኝ ግን ትንሽ ደንገጥ አልኩኝ ይሄ በቃላ ቀሊጥሎ ነ ሰዎች ደና መጠ መጠ ምናምን አይነት ነገር ትጨነቃለ ግን እነሱም ማልታሉኝም የዛ ሰዓትም አንደኛ ነበር ሆኝ ያለፍኩትኝ ከሌሎቹ ከሌሎቹን አብሮ ቴሮስ ከሰሩት አንጻር የኔ የተሻለ ቀሽም ነው ብለው የተሻለ ቀሽም ተመርቶ አሪፍ ሆኖ ብቻ አለፈ እና አስተያየት ምናምን እንዳልኩ ነው መቀበሉ ጥሩ ነው አንድ የኪነ ጥበብ ውስጥ ካለ ደግሞ አስተያየት መስማት የግድ ነው ግን አስተያየቱ በሙሉ መቀበል አለ ብሆይ ነው ጨዋታ እሱ ነው ምን አይነት ነገሮች ለአንተ ጉድለትን ታቋለው ስትሰራ መድረክ ላይ ስትሰራ አክቲንግ ድራማ የድራማ ስለ አንተ ታቋለው ይነግራል እኮ ከዛ ግን ሰው ሲነግርህ በቃ አይ የነገር ትክክል ነው ምን አንበለ ታልፈው ማለት ነው የዳኞቹ አስተያየት እኔ በደንብ ቀርጾኛል በያስባለው በሰዓቱ የነበሩት ዳኞች ኦኬ ሶ እንደዚህ የደረሰ የደረሰ መጥቶ አሁን ለምሳሌ አምስት ዙር በተከታታይ ተጨብጨው ልስትወርድ ማለት አምስት የኢፒኤስ ኤፕሶዶች ናቸው ማለት ነው ብዙ ኤፒሶዶች ናቸው ኦኬ ብዙ ኤፒሶዶች እንዳልኩ ነው አሁን ለምሳሌ በአጋጣሚ ሆኖ እኔ ማለኩ ክቡችን ስላላየት በአጋጣሚሆም በቃ አሁን ለምሳሌ ኢምፕሮቫይዜሽን የሚሉት ፈተና ነው ቤዚክ ኢንፎርሜሽን ይወሉዋል ስላልተነገረም እንትን ነበረው እንዳልኩ በየፈተናዎቹ በእያንዳንዱ ዞር ፈተናዎች ናቸው እንዳልኩ አሁን ኢምፕሮቫይዜሽን ወይም ድንገት የፈጠራ አለ ስክሪፕት አይሰጠ መድረክ ላይ ወተህ ሁለት ለሁለት ዝም ብለ በገጸ ባህሪው ይነገራል ገጸ ባህሪ እንዲነፍ ገዳይ ነው ያንተ ደግሞ ገሎ ከሆነ ሀገር የመጣ ገጸ ባህሪ ነው ተገናኛችሁ ምናምንም ልጅ የሚልህን አታቆም አንተም አታቆም ምትለው አዎ እንደዚህ ነገሮች ነበሩ ፈተኖቹ እንደዚህ ናቸው እና እነዚህ በአንድ ኤፒሶድ ማን አያልቁም ሌሎችም ተፈታኞች ስለነበሩ ሌሎችም ምናምን ይሰራሉ ያው ይሄድ ነበር ኤፒሶዱ በጣም ለዛ ከሆነ አይ አሪፍ ነው እንደዛ ከሆነ መጨረሻ የመጨረሻ ላይ ስንት ሰው ቀረ ማለት ነው ማለፈውመጨረሻ ላይ ስንት ሰው ቀረ የመጨረሻው ዙር ማለት ነው አስር ሰው ቀረ መጨረሻ ላይ የምንመጠ ከስቴጅ ወረድን እና ወደ ፊልም አክቲንግ ተገባ በቪዲዮ ማለት ነው ቪዲዮ እሱ ደግሞ ለእኔ በጣም ሩቅ ነው ፊልም አክቲንግ በሰዓቱ እኔ የስቴጅ ነገር ሞር ማደለው ወደ ስቴጅ ነው የመድረክ ልምድ ነው የነበረኝ ካሜራ ተደቅኖ መተወን በጣም ሌላ ታሪክ እንደሆነ ያወኩትም ያኔ ነው እንዳልኩ ማልዳ ኮከቦች እንደ ትምህርት ቤትም ነበር እና አንዱ የተማርኩት ነገር ይህን ነው ለካ ፊልም ማርኬቲንግ የሚባል ነገር አለ እንዴ የሚለውን ነገር የሚያውቁት ከዛ በሉ መመጠን የሚባለው ነገር በቃ ከተዋ ነገ እንዴት ነው የምትሰራው አቋቋሚያ እንዴት ነው በጣም አድካሚ ነው በጣም ቀላል ይመስለኛል ለእኔ በጣም ቀላል እሱ ነው እና እሱ ነገር ላይ በጣም ተፈተንኩኝ የመጨረሻው ስራ ላይ ለዛም ነው ሶስተኛ ወጥቶት እንጂ በቃ አንደኛ እንደሚወጣ ምን ነበር የሚታወቀው ነው ራሱ ከሆነ ሰዓት ባላ በቃ አንደኛ ማን ነው ወጣው ምን አን የሚነገርስ ገብቼ ነበር አረጣዋጮ እነዚህ ምን እያልኩ ነበር ማለት ያው ተወር ተጎራ አለ በውስተ ግን ከዛ ግን አሎንም እንዳልኩ ነው ወላቁ ኮች ሶስተኛ ነው ይወጣው ሶስተኛ ነው ይወጣው በሰዓቱ ነጂባ አንደኛ ይወጣ ነጂ መስል በጣም ጎበዝቷ ላይ ነው በጣም በጣም ነው ማለት አሁን እሱ በምን ጎበዝ እንደነበረ ታቃለ ማስታውሰው በፊልም አክቲንግ በጣም ጎበዝ ነው ልጁ ደግሞ እሱ እና የመጨረሻው የተመዘንበት ፈተና የቪዲዮ ነው እንደ ፊልም ነው ፊልም አክቲንግ ነው እሱ ላይ በደንብ ጎበዝ ነው በቃ ልጁ ስታየው እኔ ራሷ ጨብጨብ ነው እኔ ደግሞ ጨራሽ ሶስተኛ ራሱ እንዴት እንደወጣው ገርሞኛል ነው አይገባኝም በሰዓቱ እንዳልኩ አዝነው ነው እንዳልኩ አስጨብጭቤ አስጨብጭቤ መጥቼ እዛ ጋር አራተኛ ምናም ማስወጣት ይዟቸው ይመስለኛል ነው ኮርስ ሸሚዛቸው ነው እንጂ ምክንያቱ ያ ሁሉ እንደዛ ሰው ሁሉ እነሱ ማስቴት ይቀበላሉ ምን አለም ይባል ጎበስተው አና ያላችሁ ምናም ይሏቸዋል ያው ስለሚነግሩ ማለት ነው ግን ከዛ በኋላ የመጨረሻው ስራ በጣም ተበለጥኩኝ በጣም ጎበዝ ልጆች ሆኑ እነሱ በደንብ በቃ እና እንዳልኩ በቃ የእኔ ትንሽ አንተ ካሜራ ፊት ቲያትር አድረገው በቃ ጅንስጣ ላይ ፈረንጅ ብራ ነው በቃ ጅንስጣ ላይ ፈረንጅ ነው ሙሉ በቃ ሙሉ ነው እንበላ አሁን ምን ምጣ ላይ ነው አሁን እሱንም ያቅተው አና ይጎበስተው የሚባለው በቃ እሱን መጡ ነው ማስተጣጥ የሚችል ቲያትር ላይ ብዙ ቀጥቅጦ የመጡ አክተሮች ታያለ አይደል ፊልም ላይ ሲመጡ አጠገቡ ነው እኔ ምን ያምናል ይላል አይደል ኦቨር ኦቨር ኤግዛጀሬት ያደርጉታል ነገር ነው አው እሱ ነው በቃ ስተቱ ትልቁ ስተቱ ነው

እንደዚህ ፐርሰናል ኢንፎርሜሽኖች ቻላገኝም እስከም ማለት ነው አው የለው ምን ምን ማይሰራለት ምን ይግል ምናም ብዬ ስለማሰብ እኛ ገር እንዳልኩ አሁን ይሄ ራሱ ኢንተርቪው ይሆን አልመጣም ነበር አው ይሄ ኢስ ጀስት ኢንተርቪው ስላል ጓደኞቹ ይወሩ ኢንተርቪው ቸኛ ገር ኮንፈርትን ይነሷል አለ አይደለ በቃ በጣም ጥሩ ነገር ብቻ እንዲወራ ይፈልጋል መሰለኝ ነው አላቀም ይሄ ክላሎች ይችላል

በቃ የሆነ አራት ጀለሶች እያወሩ አይነባይ ባሉ ገባ እሱን ነው መፍጠር የምንፈልገው እኔ የሚሆነ ታሪክ ሲኖረኝ

pak pak እና ይ የመጀመሪያ ኢንተር በጣም ደስተኛም ነኝ ም ሰውም አንዳንዴ ያው አንዳንዴ መንገድ የሚያደንቅ ሰው ምናን ይጠይቃል አረንዶ ወደ ሚዲያው መተ ራስን በደንብ አስተወቅ እ አንተ በደንብ ጥሩ ስራ እየሰራ ነው ምናን ይላል እና እንደዛ ሲለኝ ለካ ግዴታ እንትኑ ይፈልጋል መሰለኝ ይሄ ኢንተርቴመንቱ ወደ አላ ወደ ሚዲያው ቀርብ በለ ራስን በደንብ ማስተወቅ አለብ ይመስለኛል እንግዲህ

አሁን አሁን እንዳልከው ሞር ሚዲያዎች ላይ ለመምጣት ፍቃደኛ ያለ ገና እንደ እነሱ ይፈለጉ ጥያቄዎች አሉ ገባእኔ እያልኩ የነበረው ምን ምን አይነት ስራዎችን ስትሰራ ሞር ወደ ሚዲያው መተ እነሱን ስራዎች ማስተዋወቅ ትፈልጋለአሁን አሁን ምንድ ማስበው በፊት ስታንዳፕ ኮሜዲን የጀመርኩ ጊዜ ያው ስለሆነ ሙሉ ለሙሉ ስራውን የሰራ የነበረ እሱ ጋር ሄጄ አንዳንድ ነገሮች ምናምን ሞካከር ያሉ ኢንተርቪው የሚመስሉ ነገሮች አይቸዋል የሆነ ከፍ ያለ ነገር ስትሰራ ምናምን ይሄው እንዲሰርቻለሁ ይ ማለት ደስ ይላል አሁን ከረጅም ጊዜ በኋላ ከትወናው በኋላ ትወናም እንዳልኩ ነው ትንሽ ፊቸር ፊልሞች ሰራው ምናምን ምናምን እና ከዛ ረጅም ጊዜ አያቀኝም ሰው እንዳልኩ እረስቶኛል ዛ ቺ ስታንዳፕ ኮሜዲዋ እና የዜናው ሲመጣ ነው ሰው እያወቀኝ የመጣ እኔ ጭራሽ ማለኮች እንደተወዳደሩ ናም ብዙ ሰው አያቅም ረስቶኛል እና ይሄ ደግሞ ከምን የመጣው እንዳልኩ ወደ ሚዲያው መጥቼ እኔ ኮ ምናምን ስላላልኩ ነው እና እሱሱ ነገር አስፈላጊ እንደሆነ አምናለሁ እንዳልኩ እኔ ባህሬ ስላልሆነ ነው ኢንተርቪው የሆነ ትንሽ ነገሩ አይመቸኝም እሱ ነገር ና ግን አሁን አስፈላጊ ነው ስራዎች ይዘ ከመጣ ምና ሚዲያው ላይ ይው ሰርቻ ሰርች አለው እንደዚህ እንደዚህ ማለት አስፈላጊ ነው የግዴታ ይህንን ፐርሶናሊቲ ሰዎች ፊት ሪቪል ማድረግ አሪፍ ይመስለኛል እና ደግሞ አሁን ቅድም ከማለዳ ኮኮቦች መጣን ሶስተኛ ወጣ ከዛ በኋላ የማለዳ ኮኮቦች ያሸነፉት ሰዎች ዳኞቹ ምናም ሆናችሁ አትፍረድ የሚል ፊልም ሰራችሁ እዛ ላይ ጫት የሚቅም ሰውዬ ካራክተር ነው የነበረ እ ለመናገር አላየትም ሰው ነገር አላዩትም እና እሱን ኤክስፒሪንስ ማወቅ ፈልጋለሁ እንዴ ነበረ የመጀመሪያ ፊልም ይመስለኛልልሲጀመር ፊቸር ሲጀመር እሱ ፕሮዲስ የተደረገው ራሱ ለአሸናፊዎቹ ተብሎ እንደ ስጦታ የታሰበ ፊልም ነው ከዛ ሳሁን ብሩን አዋጡ ሰቦላች ያሸነፏቸው የለምዛ ብ በልቷቸውተከፍሎናልሽልማቱ ብር ነበር ተከፈለ ብር ተሸልመናል ብያለ ሶ ለፊልሙ ላይ ለምንሳተፍበት እንደ ሙያ ክፍያ ነው የሽልማቱን ብር ነው የተከፈለ ግን እንዳልኩ መጀመሪያም ፊልሙ እኛ መጀመሪያ ውድድ ላይ ስንገባ መጀመሪያ ኦንቴሽን ላይ ቅድመት እንተና ላይ የሰጡን ነገር ምንድነው እናንተ አሸናፊ ሆናችሁ ከወጣችሁ ከታዋቂ ሰዎች ጋር የምትሰሩት ፊልም እናመቻችላችኋለን ነበር ነፍጹ ማስፋ ሀሳብ ከዛ መጨረሻ ላይ እንዳልኩ ደረስን ስንደርስ ደግሞ ከምዕራፍ አንድ አሸናፊዎች ነጸደ ፋንቶን ሙልጌታ ሚካኤል ምናምን ከዚህ ደግሞ እንደ ነጂ መስድ እኔ አሉ አለም ሰገድ ቤቴሌ ምና ሆነን ከምዕራፍና ከምዕራፍ ሁለት አሸናፊዎች አንድ ላይ ሆነን አትፍረድ እንሰራን ከአለማዊ ታደሰ ጋር ማለት ነው እና እንዳልከው ነው ሪሴፕሽን ካራክተር ነው ሪሴፕሽኑ ስክሪፕት ላይ ይቅማል እና እንትን ነበር ሰው ደስ ይለዋል አሪፍ ነበረ ምድ ሰው የሰጠኝ ሴት በጣም ደስ ይል ነበር ምናምን ና ይልል አሪፍ ተወጥቸዋለሁ ብዬ አስባለኝ ምን ውስጥ ቆየ አሁን ልክ ይህንን የዜናዋን ቀልዶች እና ወደ ስታንዳፕ ኮሚዲ ውስጥ ከምትመጣ ያለው የአመት ጋፓ አለ ያ ማለት በቅርብ ማለት ነው ዜናው የተጀመረው ሁን ብለ ከአራት ዓመት በፊት ከእንትኑ ጋር ልዩነቱ አሁን ልክ አትፍረድ እንደጨረስ አሸንፋል የማለዳ ኮኮች ያንተ ኤክስፔክቴሽን አለ ልክ ሳሸንፍ እንደዚህ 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 አደርጋለሁ ብለን ታስበው ምንድን ነው ከዛ በኋላ የሆነ የሆነ ሰል ላይ ይጸጣል ያ መጀመሪያ የነበረው እንትን ጠፋ ፊልም ሰራችሁ ከዛ በኋላ ይሄ ነው ምናምን ብላላሰብ በጣም አሰብ ያለው ግን ምን መሰለ ያው ተዋናይ ስትሆን ጠባቂ ብቻ ትሆናል አላር ስክሪፕት ተጽፎ ልስ ኪመጣ መጣበቅ መቻል አለ ትግስተኛ መሆን አለበት እንዳልኩክ ነው ደሞ ላንተ ካራክተር ለአንተ ገጽታ የሚሆን ገጸባሪ ደሞ እስኪመጣል ራሱ አንድ በቃ ደሞ አለ እሱም ደሞ አለ እሱሱ ነገር አርቆኛል ከዛ በኋላ ነው እንዳልኩ አይ በቃ እኔ ተፈጥሮ ለኮሜዲ ይመቻል በቃ እኔ ኮሜዲ መስራት ፈልጋለሁ የሚለውን ነገር ማሰብ የጀመርኩ ከዛ በኋላ ነው እንዳልኩ ሁሌ እስከመቼ እየጠበቅ አላ አይደለም ሰው በቃ አረንተ ከአንተ ጋር መስራት አለብኝ ምናን ይልል ፕሮዲሰር ሲያገኝ በቃ የሆነች ስክሪፕት አለች ምናን ይልህና የለም ያቺ ስክሪፕት የለችለም ሁሌ ቀጠሮ ቀጠሆነብኝስታይ ለችእግዚአብሔር እንደዚህ ነው ብዙ እና ትንሽ ውሸትም አለበት አንዳንድ ፕሮዲሰሮች ምናምን ውሸትም አለባቸው ገና ለገና ስለሚያደንቀህ ወይ ደግሞ ትንሽ የአክቲንግ አቅም ስላየብህ ይጓጓል ከአንተ ጋር ለመስራት ግን እጁ ላይ ምንም ስራ የለው በቀዝም ብሎ ቃል ይገባላል በቃ ምንም ምንም ችግር የለም ና ብዙ ተብያ ምንም አንተ ሲጀመር እንዴ እስካሁን ለምን ዘገየ ምናን ይላል መጥቶ በቃ አልሰቱኝን እንዴት ሰራለሁ መጀመሪያ ሊሰጠኝዘገያለሁ በጣም ነው የምዘገየው ከዛ ያ ከትፍረድ በኋላ እንደም እኔ አትፍረድ ስንሰራ ከአለማየ ታደሰጋ ስለሰራ በጣም ብዙ የስራ ድል ይመጣል ብያስቤ ነበር ግን እንደጠበቅኩት አለም እንዳልኩ ነው ይመጣሉ ግን የመጡት እንትን አለ በቃ ግጥም አይዱ ዝም ብለ ለዝና ምናምን ልሰራው ይችላል ወይ ገንዘብ ለማግኘት ምናምን እና ለሱም ደግሞ እንትን ካላለ አንዳንዴ ለገንዘብ ብቻ ብለ ሆነ ሰው አክብሮ ድጎ በዝ ብሎ ጠብቆ ጠብቆ የሆነ የተመታ ስራ ከሰራ ደግሞ ስክሪፕቶች እየመለስክ ነበር ይመጡ ነበረ እውነት ለመናገር ይመጣሉ ለገንዘብ ብለ ስትሰራቸው ሁን ኢትዮጵያ ውስጥ ያለው የፊልም ኢንዱስትሪ እንዴት ነው ምን ያክል ይከፍላል ለአክቲንግ ምና አረ በጣም እኔ እንጃ እንግዲህ ይከፈላል እንዴ ሲጀመር ምሳበል ተምናና አንድ የምትሰራው ያለም እኮ በእውነት የምሬን ነው አዎ ለመክፈል እንዳልኩ ነው አንተ ጉልበት እንዳለ ያውቃለገንዘብ ለየትኛው ገንዘብእንደው ብለምትሰራው ቢኖር እንኳን እንደው ልንሰራ ትችላለ ልል እኔ ልንገር ሶ የሆነ ጊዜ መጀመሪያ ልክ ቲክቶክ ስንጀምር ምናምን በቃ እንደ ጀማ እየሰራ ምናምን

እኔ ጋር ስክሪፕት አለ የሆኒት ቀርጽ አለ የዛኒቶ ምናን ይማር ነበር በቃ ትቀርጽ አለ ምንም እኔ ካሜራ ማቆ ነገር የለም አቤላ በቃ አክቲንግ ምናምን የቲም ተሰበሰብን ምን አርገን መሰለ እኔ ኮኔክሽን ተጠቅሚ ምናምን የሆነች ጓደኛ ነበረች ሰፈር ውስጥ እሷ የትምህርት ቤት ባለቤት ልጅ ነች በእግዚአብሔር ትምህርት ቤት አስቀርሽኝ ምናምን ብያ ክላስ በማይኖር ሰዓት ተባብራን ሙሉ ትምህርት ከፍታል ምናል የክላስ ፊልም ምናል እንሰራ ምናም ብለን ሄደን በመጀመሪያ ቀን ተጣላን

በቃ ለመስራት ከባድ ነው ልክ እኛ እንጀምረዋለን ልክ እንሰሯለን ምናምን ብለን እንዳሰብነው ልክ እዛ ጋር ልንቀርጽ ምናምን ስንሄድ በጣም ከባድ ነው ከዛ በኋላ የዛኔ እንትን መጣ

ሞክራች ታርግ ከዛ ግን ልክ ያኛው ሲመጣ ያኛው ስራ ሲመጣ ማለት ነው ምንድን ነው መጀመሪያ ልንመልስ ኮ ሞክረናል ገብታለ አይ እኛ ሬዲ የሆነ ሲት እየሰራ ነው ምናምን አለ ከዛ ግን እዛ ልክ ድርጅቱ ጋር ስንሄድ ምናም በቃ በጣም ትልቅ የፕሮዳክሽን ካምፓኒ ነው ምናምን ልክ የመጀመሪያ ቀን ሲሽት ምናምን ላጨራሽ

ይል መጀመሪያሁየሚታሰቡ ቲቪ ላይ ሊሆን ነበር ከዛ ስ ቲቪ ሊሆን ነበረ ምምንበጣም ትልቅ ግን ግን አሁን ብዙ ፊልም ሜከሮች ይህን ነገር ደጋግሞ የሚነግሩ በ ፊልም መስራት ከፈለግ ካሜራን ይዘ ከቤት ውጣና ቅረጽ ከዛ ዳይሬክተር ቢሎ ስምንጻፍበት ከዛ በኋላ ሜከር ነው በፕሮሰስ ነው የሚለመደው እኔም ማምኖ እንደዛ ነው ነው ያው ትልቅ ትልቅ ነገር ሁላችንም እንጠብቃለን ይሄ በጀቱ ከፍ ያለ ነገር በቃ ጎበዝ ጎበዝ ተዋናዮች ትልቅ ተዋናዮች ምናምን ይሄ አሁንም ያለው ኢትዮጵያ ውስጥ ያለው የፊልም እንትኑ እንዳገደበት እኛ የተለመደው ይሄ ነገር በቃ ተዋቂ ሰዎች ከተገኙበት ምርጥ ሊሆን በቃ ጀማሪ ሰዎች ሲገኙበት ደግሞ መጥፎ ሊሆን ተብሎ የሆነ የተሳለ ነገር አለ ይሄ ልክ አይደለም ነው ማለት ጥሩ ስክሪፕት ካለ ወይ ጥሩ ድርሰት ካለክ ማንም ይስራው እኔ ማምነው እሱ ነው አሁን የህዝቡ እንትና ከሌለ ላይም አይልህም ነው ማለት አይደለም ሁነት ለማናገር ነው ማለት ግን ተቀባይነት ለማግኘት ራሱ ይሄ አሁን እኛ ሀገር ብቻ ለምን መሰለ የማሳመን ጉዳይ ነው ጥበብ በቃ ማሳመን ትችላል ይችላል አትችልም ነው እሱ ላይ በእርግጠኝነት መመለስ ከቻልክ ተሳሮ ነው እና አሁን እኛ ሀገር የተለመደው ነገር ይሄን ነው አሁንም ብዙ ሰዎች እየታገሉ ያሉት ማቃቸው ፊልም ሜከሮች ይሄን ነው እየታገሉ ያሉት በቃ ለምን ግዴታ እንትና መምጣት አለበት እንዴ እንትና ምን ሆነ እኛ እዚህ ጋር በጀማሪ ተዋናዮች ቶም ተመርቆ ቦቱ ጎ በሲኒማቶግራፈሮች ለምን አንሰራው በሚሉ ሰዎች አሉ እንዳልኩ ነው ትንሽ በቃ የገንዘቧ ጉዳይ ምናምን እና ደግሞ ውስን የማድረግ ጉዳይ ነው በቃ አይ በቃ እኔ እንደዚህ ነው መሰራው ብለ አትወስንም እንዳልኩ ነው ምክንያቱም የምትንኮሻኮሽበት ነገር አለ አይ ይልሃል አንዱ ይመጣና አረንትን ሀገር ላ አይታይም ሲኒማ ቤቱም ደግሞ እንደዚህ ነው እኛ ገር ባለጌዎች ናቸው በጣም ነው ይሄ ግልጽ ነው በደ መነገር አለበት አይ እሱ ፊልም ፌል ያደረገው የቱ ጋር መሰለ የእኛ ፊልም ሳይሆን ያኛው የሰራነው ፊልም ፌል ያደረገው ሶ ምንድነው መቼቱ መቼት ነው የሚባለው ኮሮና አካባቢ ነው ኮሮና አካባቢ ቲክቶክ የጀመሩ የተወሰኑ ቲክቶከሮች ብቻ እንደዛ ነበር ቲክቶከሮች ሳይሆኑ የሆነ የቤተሰብ አባላት ስለዚ የተወሰኑት ቲክቶክ ይሰራሉ ሶ ኮሮና አካባቢ ሰአቱ ማለት ነው ይሄ መቼው እና ማስክስ ሲሸጥ አለ ምናምን ማስክ አታርጉ ኮሮና አትድረስብኝ ዞር በልካ አጠገቤ ሆ አለ እነሱ እነሱ ነገሮች ከዛ ልክ የተወሰኑ ኤፒሶዶች ተቀርጸው አንድ ሲዝን ተቀርጾ ሊወጣ ሲል ኮሮና የለም መቼ ታዋል ለምን ታዋለሉስ ናቸው ነው ነው ምትል ሲዌሽናል አለ ሲትኮም ሲትኮም ሲዌሽናል ኮሜዲ

ብር ሰውጣ ይኛል እንዴ ትላል እና በቃ አንዳንዴ ብር ማውጥተበት ላይታይ ይችላል ሲኒማ ቤቱ ላይ እንደዛ ነው የኔ ግን ከጠየቀኝ አትፍረድ በደንብ ታይቶ ነበር ዩቲብ ላይም ጥሩ ታይቶ አሪፍ ነበረ ቆንጆ እሺ ፊልሙ ውስጥ ገባህ እና ከዛ ሌሎች የተሰሩ አሉ ከትፍረድ ቀጥሎ የተሰሩ ሌሎች ግሩሜር ሚያስ ዳይሬክት ያደረገው ፊልም ላይ ሰራው ደግሞ የሱፍ አበባ የሚል ፊልም ከግሩሜ ጋር ግሩሜ ሊድ አክተር መስከረም አበራ ነበረች አለው ሱፋ ባ ምለ እንትን ነኝ አጃቢቷ ናይ ነኝ አጃቢቷ ናይ ስለ ኮረስ አደለሁም ግን እንትን አጃቢ እንኳን አይባልም ረዳት ተኋናሰፖርቲንግ ሮል ነው ግን ሰፖርቲንግ ሮሉም ያን ያህል በጣምበጣም ብዙ ሲን የለኝም ግን ለታሪኩ ወሳኝነት ስለዚህ ግሩም ኤርሚያስ ራሱ አክት እያደረገ ነው ራሱ ያደረገው የመጀመሪያ ፊልሙ ይመስለኛል ከዛ ፊት ግን አንድ ሊኖረው ምናን ይችላል ይመስለኛል እየተወነ ዳይሬክት ያደረገበት የሱፍ አበባ እንግዲህ በጣም አሪፍ ነበረ ለእኔ ደስ ብሎ ነበር ምክንያቱም ከግሩም ጋር መስራት የማይፈልግ ተዋና የለም በጣም ብዙ ሰው ይፈልጋል እና ራሱ ነበር የደወልልኝ እንደ ማስታወሳለሁ ግሩም ሲደውል እንደምደነግጥ ማለት ነው እንትን በጣም በጣም ስክሪፕቱን አዘጋጅልሻለሁ በቃ ነገር አለ ግበጣደስ ያለ ውለጀባም ብሄድ ደስ ይለኛል ስለሆነ ተዋና ስለሆነምክንያቱም እ ማልዳ ኮኮቦች ላይ እለ በፊት ተማሪ እያለው ድራማ ም ስትሰራ ሆነ ህል የምታደረገው ነገርአለ ግ ብተውን በጣም ስታማ ተዋና ነው እደውሎልኝ በጥታሲጠበጣደ ያ የፋ ለመስማነ ተገናኘአሪፍነበክት ያደረገኝ ነበረው በጣም ቆንጆ ጊዜ አሳልፍ ያለው ጥሩ ልምድ ማግኝቻለሁ ምድ ግሩም ጎ እንዳልኩ ቅድም ያወራኋል የፊልም ነገር የካሜራ ትወና በደንብ ግሩም አስተምሮኛል በደንብ ነው እንዴ ምናምን አንብያለሁ ራሱ በቃ አሁን ጉሩም እንዲስተያዩ እየሰራም አይመስልም የሰው ነው በቃ ጠብቆ የሚሰራ ተዋናይ ነው ለካሜራው ካሜራው ላይ ነው ፍሬም ላይ ነው የሚጫወተው ይሄ ነገር ትምህርት ነው ለእኔ በጣም ተማርኩበት ለካ አንዲ ነው እንዴ ምናምን ትላለ እና ብዙ ልምድ ሰጥቶኛል ግሩሜ ማለት ነው አሪፍ ልምድ ነበር ግን አብረውም ደግሞ ሰዎች ነበሩ ያኔ ሞገስ ወልድ ያንስ ነበሩ መርሻም ነበር መስከረም አበራ ነበረች መስከረም አበራ በስንቱ

እንደ ነገሮች ይጨርሳል እሺ አሁን እኔ እኔ ጥያቄ የነበረው ቢ የሁላችንም ጥያቄ ነው እስካሁን ድረስ ካወራን ወደ አክቲንግ እንደገባ ምናምን ዩርሜን ቲንግ ዩርሜን ጎል በቃ ስታንድፕ ኮሜዲ ምንህ በቃ የተዋናይ ቦታ ነው ብያ ስለማስብ አንዱ ነገር ደግሞ ስታንዳፕ ኮሜዲ ነው ቦታዬ ነው ብለ ምታስብ ትክክል እንዳልኩ ከድሮም ጀምሮ ውስ ኮሜዲ መስራት ፈልጋሉ አላልኩ ከዛ በቃ እና ተዋና ሆንኩኝ ብዙ ጊዜ ደግሞ አሁን ውጭ ሀገር መጣም እናደንቃቸው ተዋናዮች ስታንዳፕ ኮሜዲ ሰርተው አሳይተውና ጄም ፎክስም ማንሳት ይችላልስለዚህእዚጋኔ ጥያቄ ልጨርስ እና ሁሉም ሰው ማወቅ የሚፈልገው እኔም እነሱም ተመልካቾቻችን ማወቅ የምንፈልገው ከእሸቱ ጋር እንዴት ተገናኛችሁ የመጀመሪያ ይሄ የመጀመሪያ ወሪያችሁ እንዴት ነበር ከእሸ ጋር የተገናኘ እንዴት መሰለ እንዳልኩክ ፍላጎቱ ነበረኝ ስታንዳፕ ኮሜዲ መስራት ከዛ ድርሰቱን ደግሞ እያዘጋጀው ነበር ግን መቼ እንደምወስን አላቆም ነበር ምክንያቱም ብቁ ነኝ ብዬ አላስብ ምክንያቱም ስታንዳፕ ኮሜዲ ቤኪያንተም ታቋል ትንሽ ወጣ ይላል የሆነ ነገሩ ይሄ ድርሰት አጻጻፉም ይለያል ትወናውም ይለያል ትንሽ ትወና ጎበዝ ነኝ ብዬ በአምንም ግን ደግሞ ስታንዳፕ ኮሜዲ እንዳልዋረድ ና የሚለው ፍርሃቱ ነበር ከዛ አማን ኮሜዲያን ማን ቢሰጠኝ ታቁታላቸኋል ኮሜዲያን ማን የላሊበላ ልጅ ነው በጣም ጎበዝ ነው ከኔ በፊት ሁለትሸጋ በጣም ሁለት ምናምን ከኔ በፊት ሁለት ስራ ሰርቶ ነበር እና ሲሰራ ምናምን አብሬው ሲቀረጽ ምናምን ነበርኩኝ ምናምን ከዛ በቃ ነገርኩ የትኛ አማን አማን ማልዳ ኮኮቦች ተወዳዳሪ ነበረኩ

ከዛ ያኛውን ይሄ ስታንዳፕ ኮሜዲን እሱ ሰራ እንዳልኩ ከኔ ቀድሞ ነው አንድ ሰርቷል በፊት ነገርኩትኛ ድርሰቶች ነገር አለኝ እና እንዴት ነው በቃ እኔ አሁን ምናምን እንደዚህ ደስ ይለኛል ህልም ብቻ የነበረ ነገር ነበር በሰዓት ከዛ አሜ የሸቱ ለምን አናሳየውም እንደዚህ ሼም እኮ እንደዚህ ወጣቶችን ፕሮዲስ ማድረግ ይፈልጋል ማገዝ ይፈልጋል ምናምን ነገር በደንብ ይቀራረባሉ

ከዛ መጡ ምናምን ተቀመጡ በቃ ጀምር ተባ ምን አለ ያረጋል ምናምን አለ ማን ገባው ማናጀሩ ነበር ሸው በጣም አሪፍ ሰው ነው እሱም እሺ ነበር እሺ ባለቤት ነበረች ሜላት እና ሌሎችም ሰራተኞች ነበሩ የኤዲተሮች ዳይሬክተሮች እና ነበሩ ከዛ በቃ ጀመርኩ እንዴ ነው ምናምን ይሄ አያገባኝም ሙሉን ማለት ነው አያገባኝም ነው በቃ ቢያንስ የሆነ አርባ ደቂቃ ምናምን አልኩላችሁ እየተተባተብኩ ሼም እያዘኝ እንዳልኩ ላብያ ወደ ራሴ እየተመለስኩ ማለት ነው እጅ እየረዘመ ምናምን በቃ በመከራ በመከራ ጨረስኩት ግን አሪፍ ነበረ ግን እንደዛም ብሰራው የሆነ ነገር ግን አይተዋል እነሱ እንግዲህ እኔ ለእኔ አልተዋጠልኝም ነበር ከዛ ቁጭ አልኩ ምና ነገሩኝ በቃ አይ እሺ ጥሩ ነገር አይቻለሁ በቃ እኔ እንደዚህ አንዶም አልጠበቅኩም ምናምን በጣም አሪፍ ነገር አይቻለሁ በደንብ ከሰራበት እኔ ፕሮዲስ ማድረግ ይችላሉ አለ በደንብ ከሰረገ ለምን ይፈልጋል ሙሉ ጊዜ ለዚህ መስጠት አለበ ምናምን በቃ መሆን አለብህ ምናን አይደል በዛ ሲስተም ውስጥ ካለፍክ ፕሮዲስ ማድረግ ይችላል አይደል ሶ በቃ ኔ ደሞ እንዳልኩኝ ህልሜ ነው አሀ እንደዚህ አይነት ድል ካገኙ ማለት እኔ ምን አሰነፈኝ ምናምን አልኩኝ ወጥሬ በቃ በነጋታው ጀመርኩት ቁጭ ብዬ ስክሪፕቱን ከእንደገና መጣል ማንሳት ምናምን ጀመርኩ ከሽጋ ወደ ስድስት ወር ተለማመድ ነው ይሄን እሱ እሸቱ ምን ያህል ኢንቮልቭ አረጋ

በሙያ ውስጥ ወይ በተዋናዊነቴም ወይ በኮሜዲነት ላይም የሆነ ነገር ማበርከት እፈልጋለሁ ስለ ሀገሬ የሆነ መናገር የምፈልገው ነገር አለ ላይ ማለት ነው ሶ ግን እሺ ደግሞ እነዚህ ነገሮች እሱም ይሄን ነገር ስለሚጋራው አገዘኝ በቃ ይሄ ነገር እንደዚህ ብታዩ ይሻላል የሚሉት ነገሮች አሉ ኤዲቲንግ ያው ኮሜዲ ሲሰራ አንዳንዴ በጣም ተሄደው አለ አንድ አንዴ አይደለ በጣም ሞራል ውስጥ የማይባሉ ነገሮችን ከጨዋነት አንፃር ምናምን እንደዚህ ነገሮች ይኖራሉ ሶ እነዚህ ነገሮች እና ደግሞ ምንድነው እሱ በደም ሲነግረ ይሄ ስራ ነው የሚሆነው ሶ ጊዜ ስትመጣ በጣም ፐርፌክት ሆነበት መጣ አሪፍ ነው በቃ ቆንጆ ስራ ይዘበት መጣ

እሺ ደግሞ እንዳልኩክ በቃ በቃ እንዴት ኢትዮጵያ ውስጥ ተደማጭ ኮሜዲያን እንድትሆን ምን ነገሮች ያስፈልጉሃል ምን አይነት እሾች ሞር ለገበያው ይመቻሉ የትኛውን ለማርኬቱ አሪፍ ነው የሚሉት ነገሮች አሉ ምን አይነት እሾች ብታነሳ ሰው በደንብ ሊሰማ ይችላል የሚሉት ነገሮች እንደ ፕሮዲሰር እሱ ራሱ ስለሆነ ገንዘብ የሚያወጣበት ራሱ ስለሆነ ፕሮዲስ ያደርገው እነዚህ ነገሮች መስተካከል ያለባቸውም ማለት ነው እነሱን ነገሮች በደንብ ነገር ምናምን ከዛ በቃ የተዳረግኩት ምናምን እንዳልኩ አምስት ወር ስድስት ወር አልፎ ፋይናሌ በቃ መጨረሻ ላይ እንዲም የሆን ሳ ላይ ልሳለች ላ ነበሩ ለመና በጣም ተለማምጅ አለ ለመ አያገባኝምን በጣም በቃል ያቋዋለሁ ነመለ በጣም ሸምድጀው እኔንጫ ቤካ እንዴት የአንተን ሜትድ እና ግን ጠቀሜ ነው በጣም ራስ ውስጥ ማዋሃዱ ለካሪፍ ነገር ነው እኔ ፕሮዲስ ላይ ያደረገው በ የሆነ ሰዓት ላይ ቀም ብሎ እያዛገ መሰለኝ ምናምን ነገር በቃ ኔ ዝም በራ እሱም ይለኛል ደግሞ እኔ ይሄ ሜትድ እኔ ይሄ ነገር ካልተመቸ መሄድ ትችላለ ብሎኛል በቃ እኔ ፕሮዲስ ማድረግ ፈልጋለሁ ግን የራሱ ታይም አለ ይሄ ስራ በቂ ነው ስለ በቂ ነው ካልበቃ ግን ሁሌም አስተካክለን አስተካክለን አላለሁ ምናምን ብሎኛል ከዛ በቃ ይሄን የሸቱን ተጽዕኖ መተው አልፈለግኩ ምክንያቱም ሸቱ በጣም እንግዲህ በጣም ተጽዕኖ ያለው ሰው ነው እኛ ሀገር ላይ በእሱ በመጣ ሞር አሪፍ ነው ራሴንም አዳራሽ የሆነ ብር ከፍለ ምናም መስራት ይችላል ቀላል ግን እንዳልኩ ከሱ ማገኛቸው ነገሮች ይበልጣሉ ከዛ በአምስተኛው በስድስተኛው ወር ወደ ስንት ጊዜ መሰለ ወር ወር

ሰርቫንቱ አይገባት ብቻ ታለማመርኩት ምናምን አሪፍ ነበር ከዛ ፋይና ዛ ሄድኩ የመጨረሻውን ስራ አሳየት በቃ እና አስተቶች ሲሰጡኝ አስቶችን በሙሉ ለመቀበል ሞክር ያለኝ ከዛ ሄጅ ያሳዩት አሁን በ ምርጥ አሁን ስለዚህ አሁን መድረክ ላይ ማውራት እንችላለን ስለ መድረክ ስራ ማውራት እንችላለን በቂ ነው ከዛ በኋላ በቃ እንዳያችሁት አምባሳደር ሲኒማ ጥር አምስት ተቀረጸ በደንብ ነው በቃ ግን ከዛ በፊት ከአምባሳደሩ በፊት አምስት ጊዜ ደግሞ ተስፉ ሲኒማ ነው እኔ ላይ ያየሁት ተስፉ ይሁን አምባሳደር ይሁን አምባሳደር ነው ኤዲቲንግ ላይቱ ምናምን ነው እንጂ አምባሳደር ነው ግን ከዛ በፊት እንዳልኩ ያልተቀረጹ በኦዲንስ እየገባ ከፍሎ የሚገባበት አምስት ጊዜ ምናምን ሰርተናል የትኛው ይቀድማል የኳሱ ማቴሪያል ይቀድማል ወይስ የኳሱ ማቴሪያል

ሪፍነውመልካም እየሄድን የመጀመሪያው የመድረክ ስራ የመድረክ በቃ በዛ መልኩ ፕሮዲስ አረገው መድረክ ላይ ወጣ በጣም ተቀባይነት አገኘ የሚያየውበት በጣም አንድ በዛ ነው አንዳንዴ ተስፋ ለመቁረጥ ይሄ ሰው ሲፈልግ በጣም ሲያዝግህ ልክ ሊሆን ይችላል አንዳንዴ ዝግ ነበር የሆነ ምንድ ነው እንደዚህ በቃ ቀልድ ለመቀለድ ሁሉ ቀልዳቀልሰኞበቀልእዚያስብላለ መለ ግን ምን መሰለ ያው ሰው የራሱን ልምድ ሲያካፍል አንዳንድ መስማት ጥሩ ነው እሱ ካለው ልምድ አንጻር የእኛ ገር ኦዲንስ ምን አይነት እንደሆነ በደም ተዘጋጅ ተካሄድ ከአስቸጋሪ ኦዲንስ እንደሆነ አንተ በጣም ያስቃል ብለ ይዘው ይርቀው ቀልድ ለማመድ ከሄድክ እና ሰው ካላገዘ ሰው ካልሰሙ ቀድሞ ቀልደ ጸጥል ይችላል አንተ በደንብ እንግዲህ አስበና እሱ ነገር ቀጣይ እንዳትሰራ ነው የሚያደረግ እኔ ደግሞ ቀጣይ መስራት ትፈልግ ነበር ስለዚህ የሸቱን ምክር በደንብ ሰብቻለኝ እንዴት ነው ቀጣይነት ሊኖረኝ የሚችለው ምናም ብዬ ሶ የእሱ ምክር በደንብ አብቅቶኛል የእሱ ብቻ አለም እንዳልኳችሁ ማናጀሩ ሸዋን ግዘዋል አማን ኮሜዲያን አለች አሪፍ ነበረ እንደምናንተም እንዳያችሁት ነው ጥሩ ነበር በቃ ወዲያው ትናል ሰው ወዶታል አሪፍ ሶ ምናልባት ከእሸቱ ጋር በሆነ አጋጣሚ ባትገናኙ ኑሮ ወይ ደግሞ ከአማን ጋር ጓደኛሞች ባትሆኑ ኑሮ በምን አይነት መንገድ እጀምራለሁ ብለ ታስብ ነበር በቃ ህልም ስላለኝ መስራቴ ግድ ነው እንዳልኩ መላ በቃ ወይ ከቤተሰብም ከራሴ ነገር አርገ አዳራሽ ከፍለ መጠብጠብ ነው ቀላል ነገር ነው ዞሮ ዞሮ ህልም ካለህ እንዳልኩክ ነው ሰው ሊያስቆመ አይችልም እንዳልኩክ ነው እኔሸቱ ለህልሜ ያቀርበኛል ብዬ ስላሰብኩት ነው እንጂ ሆን በጣም ቢያዝገ ኖረው ፈተው ነበረ ምክንያቱም እኔ መድረስ እንፈልግበት አለ ሆነ አለ ደግሞ ጊዜ ያልፋል እንዳልኩ ኮሜዲ ነው የሆነ ወቅቶች አሉት ያን ወቅት ድርሰቱ ካልተተገበረ መሬት ላይ ካልወጣ ምን ይጠቅማል ስለዚህ በራሴ የሰራው ነበረ እሱ እንትን ባይሎ ኖሮ ባያ ጊዜ ኖሮ ምናምን በራሱ ዶንኪቲብ እኛንም በደንብ አበረታተናል ዶንኪቲብ ባይዘ በጣም ፖዚቲቭ ገና ስንጀምር ትዝ ይላለ አቤል ገና ወቸው ጉድ ስንጀምር ይመቻችሁ ፖድካስት ጀምራችኋል ይመቻችሁ ምንም አይነት ሰፖርት ከፈለጋችሁ በእውነት ይመቸው በጣም እና እንደዚህ ሚል የለም ኦልሞስት የለም ይ የሆነ ይኖራል ያው እንግዲህ ሰርች አርገን እንትን ካላል ይሆናል እንጂ ይኖራል እንዳልኩክ ነው እንደዚህ ሪቻውት አርጎ እኛ ኮ አለን እኛ ኮ ደቡ ለምናን አለ እነሱ ደቡ ለ እንደዛ ነው እንዴ እነሱ ደቡ አንተ ጋ ነው አይደእንደዛ እንኳ ላይኖር ይችላልነውነጭራሽ ደቡ ለሆነ ደቡ ለው የኔና ያንተን ስልክ ተቀብለው ምናምን አረ በጣም ይመቸው ስለ የሄዱበትን ርቀት አስበው እኛ ለማግኘት ኖርማል ቻናል ነበር ይ ገባ ይህን ያል የሚገርም ፖድካስት ምናን አልነበረም ግን ጀስት የተወሰነ ቪዥናችን እናይተው የምናየው ነገር ስለገባቸው ይመስልበጣም አሪፍ አይ እኔ እንደውም እናንተ ሄዳችሁ ከሆነ ላይገርም ይችላል ብዬ ነው እሱማ መቶ ከሆነ በጣም ይገር እነሱ መጥተው ነው እና ሶ ምን እነዚህ ስታንዳፕ ኮሚዲዎች ክላይ ሀገር ሀገር ወዳድነት ይሄ የሀገር መውደድ እና እነዚህ ይሄ የሀገር ፍቅር ተቾች የኖሩት በሸቱ ተጽዕኖ ነው ወይስ አንተ ተፈቅደም እንዳልኩ ነው ያቄ ላይ እንመለሳ አይ እንዳልኩ ነው ያው እሺም የራሱ እኮ አለው ግን በቃ የራስህ አለው አንድ አንዴ ውስጥ ወይ በተዋናይም ሊሆን ይችላል ወይ ሳሊም ልትሆን ይችላል ለትኛው ሙያ ላይ ወይ ሙዚቃውም ውስጥም ሊሆን ይችላል ነው የሆነ ማበረከት የምትፈልገው ነገር አለ ሰው እኔን ሊያቀኝ የሚፈልገው እንደዚህ ሆኜ ነው የምትለው ነገር አለ በቃ እንዲህ ተናግሬለት የውስጡን ነግሬለት አንተም ስሜትን ገልጸ እንደዛ ነው የምታስቡ እና የሀገር ፍቅር ሁላ ብዙዎቻችን አለን እውነት ለመናገር አለን ሀገራችንየተለያየ ሰው አሁን ይለያያል የሀገር ፍቅር ሲገለጽ ይለያያል እና አሁን እንደሁም እያስተዋልኩት ያለት ነገር ምን ታቃል አንድ ሰው የሀገር ፍቅሩን የሚገልጽበትን መንገድ አይተ ብሄሩን መገመት ትችላል

አሁን አገርህን አገርህን ወደህ መንግስትን መደገፍም ትችላለ አገርህን ወደህ ደግሞ መንግስትን ሳደግፍም አገርህን መውደድ ትችላለ ትክክል አይደለ ከዛ በኋላ አንተ የምትመርጣቸው አገር መውደዶች አሁን አንደኛው የስታንዳፕ ኮሚዲ ስራክ የክልላዊ መዝሙሮች የክልል ክልላዊ መዝሙሮች አዎ የክልላዊ መዝሙሮች ተደርገው የኔ ብሄር እንደዚህ ነው የኔ ብሄር ጀግ ነው የኔ ብሄር ነው የኔ ብሄር እሳት በጣም ትልቅ ሀገር ነው ቤላይ ምናልባት ጥያቄ እሱ ከሆነ ሀገሪቷ በጣም ትልቅ ነች ምናምን በጣም በቃ እና ብዙ ብሄር አላት እና ብሄር ደግሞ የሚገርም ነገር አይደለም አለም ቻይናም ብሄር አለ ናይጄሪያን ብሄር አለ የኛ በልዩነት ገርሞን እንደዚህ መዝሙር ወቅተንለት መሰገጣችን በጣም ይገርመኛል ምንድን ነው ነው ምእንደዚህ እንድነራ ስለፈለግኝ ሰው በጣም ሴንሲቲቭ ሆኖ ስለ ብሄር ስታነሳ እንዴት ምናምን በቃ እንደዚህ መርጠክ ካሉ አለም ላይ ካሉ በሽ ብሄሮች እስቲ ይችኙ አንብሄር ለኔ ስጡኝ ምናምን ብለ የተወለድክበት ይመስል በጣም ሰዎች ብሄር ላ ኢንሳይዝ ያደርጋሉ መሰለ ራሱ መጀመሪያም በቃ የሚያስተዳድሩን ሰዎች በብሄር ውስጥ ያሉ ሰዎች ስለሆኑ ሰው ወይ ስልጣን ለማግኘት ወይ ጥሩ አገልግሎት ለማግኘት የሆነ ቦታ ሄዶ ዘሩን ቅድሚያ ሲያደርግ የተሻለ

ውበሉ ምናምን እንደዚህ በጣም ይከብዳሉ ምልኮ እና ይሄ እንትን አይደለም እሱን ሪፕሬዘንት ሲያደርጉ ጉለል ክፍለ ከተማ እንደውም እኔ መዝሙር አወጥ አላታለሁ ለቀሱን ነው ለከተማም ጉለሌ ትለያለሽ ከቦ አይቀርም አሁን መሰለ አይቀርም ነው እንደዚህ በዚህ በዚህ ቴምፖ ዳይሴክት መደረግ ከተጀመረ እንደዚህ ከሄድን በጣም ያስፈራል እንጂ ነው ኮመደ እንደዚህ ከሄድን እንዴ አሁን ምን አሉን አሁንም እኮ አሉኮ አሁን እኔ የጉለሌ ምን አመዝሙሮች እኮ አሉኮ አሁንም እኮ ከእኔ ውጪ እንዴ በረንባ ለዚህ ክፍለ ከተማ ላይና ቃኑ ሙሉ አለ በሞንታርቦ ሲያጫጫቡ በሚውሉት እንደዛ ኮኖ ነው ትለያለህ አለ የራሳቸው አለ የክፍለ ከተማው የየራሳቸው ምናምን እንደዚህ አለ የሆነ የሰሩት እንዳልኩ ወይ ምናልባት ቫይራ ላልወጣ ይሆናል እንጂ ሳርተ ቁጭሏል ነው ማለት ነው እና ጣም ምን ነው የጣም ሼም ይዘጃል ነው ማለት እና ለቀልድ ስለሚመች ነው ይቀልድርኩበት ቀልድ ነው ያዙት አንዴት ቢሆን ይሻላል ብለ ነው አንተ ተታስበው አሁን አንተ ያልከው ትክክል ነው በቃ ኦን ሲሪየስ ነው ስከዚ ከ ከእንትናችን ከቶፒካችን ውጣና የሆነ ፖስተር ያለው ሪስ እናወራ አዎ የማይሆን ፖለቲካ ውስጥ ስላለ ነው በቃ ይሄ ገና ንጉሱን ለመጣል የተጀመረ ፖለቲካ ቤሪ የተሰማልኛ አለም የሚባል የዛኔ የነበረ ፖለቲካ አሁንም ሀገራችን እየመራት ስላለ ነው በጣም ብሄር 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 ሁሉም ሰው ሲነሳ በቃ የሆነ የሆነ ግሩፕ እንደማታጣበት እርግጠኛ ነ እሱ ነው እኮ የሆነ ብሄር ከተነሳ አይዲያ የተመታ የሚሆን የሆነ በቃ የራስን ይዘ ትነሳለ አንተ እኛም እኮ ብሄር አለን እኮ ምን ሸሚዞን ምናን እኮ አለም የሆነ ብሄር ይዘ ዲስፓይት ኦፍ ዩር አይዲያ በቃ ሰው ይቀበላል የሆነ ግሩፕን አስጀምረክ ነው የምትነሳው ራሱ አይዲያን እንዲሰማለን

የሚያደርገኝ ነገር አንዱ ይሄን ነው በቃ ዩኒቨርሲቲም ተምረን ከብዙ ሰዎች ጋር አንድ ዶርም ውስጥ ታይታለህ አሁን ይሁን ለጊዜ የተባለ ነው አይ ይሄ የዞሩ ጉዳይ እኮ እንደማይጠቅም ላይ ያሉትም ያውቃሉ ነው ምልኩ ግን አሁን ገበያው ይሄ ሆነ በቃ ይሄ ነው እየተሸጠ ያለው ሀሳብ። አሁን ሀሳብ ጠፋ መሰለኝ እየተሸጠ ያለው ሀሳብ የዘር በቃ እሱ ሆነ እንዳልኩክ ነው የሆነ ነገር ታመጣለክ አይ ክልልን የሚጠቅም ሀሳብ ነው ማመጣው ነው የምትለው ሀገርን ኢትዮጵያን የሚጠቅም ና የሚለው ነገር እየቀረ መጣበደንብ እንዴ እነሱ እስካላቆሙ ድረስ እንዲኛ ለምን እንቆማል ማን ንፈርትን እንቆማል ያስፈራል እንዴ የሚመጡት ነገሮች ያንን ተከትሎ ሊመጡ የሚችሉ ነገሮች ይሄን ነው ኮመደ እኔ ከዚህ ትሙ ለጓደኞች የሚላቸው ነገር አሁን እንደዚህ የፖለቲካ ነገር ስትሰራ የዜናውም ላይ ምናን አለ ከዛ አንተ ረመንግስት ነካሽ ምናምን ይልሃል በጣም ተሳቆ ነው መንግስት እኳ አንተን እየነካ ነው መፍታት ምን ያሳቀኛል ለምደ እሱ ሚነካል አንተም ትነከዋለ ለምደ መንግስት ነኝ ለምን ደሞ አለ ለምን ይሄን እና ሁለተኛ በኮሜንት ምናን ይነግሯል አሁን ለምሳሌ አው ገብተ ቲክቶክ ላይ ማይት ይችላል የኔ ሰራዎች ላይ በቃ እቺ እቺ ቂሊንጦን ንገናይ ምናምን ይላል አዋቂ መሆናቸው መሰለኝ እንደዚህ አይነት ሰዎች ኮሜንት የሚያደርጉት ነው ትክክል አይደለም ነው ለምደ ሰው የራሱ ሀሳብ አለው አይደል የሚያሳስር ሐሳብ አይደለም ተታነሳው ሐሳብ የጥላቻ ንግግር ቢሆን ወይም ደግሞ አንድን ግለሰብ በደንብ አርጎ የሚሰድብ የሚያጥላላ የሌለውን ማነት የሚሰጥ አይነት ከሆነ ሊያሳስር ይችላል ነገር ግን ሁላችንም እንስማባበትን ሐሳብ ይዘመታ የሚያስፈራ ነገር አለ ሶ ምርቀት ትሄዳለህ ለነዚ ሐሳቦች እኔ ምንም እኔ እንዳልኩክ ነው እኔ የእኛ ትውልድ መፍራት ካለበት መፍራት ያለበት እግዚአብሔርን ብቻ ነው እና እግዚአብሔር መፍራት የጀመረ ቀን ደና መንግስት ይመጣል እኔን ነው ማምኖ ሶ ሁሉም አሁን እንደግል የግል ጉዳያችን ነው አሁን ደና መንግስት እንዳይኖረን የሚያደርገው በግል መንፈሳዊ ህይወታችን እና የተመታ ምናም ስለሆነ በዛ በዛ ምክንያት ያው ቀሽም መንግስቶች መተው እንደፈለጉ ይገርፈው ይሄዳሉ። ይሄ ነገር ያናደኛል ግን ምንም እንደማይመጡ ግን አቃሎ ምንም እንደማይመጡ ስለ ያው ቢበዛ ያስራል ቢበዛ ቢገል ነው የተለየ ነገር የለው ያልታሰረን ያልሞት የለም ማለት ላይ

ወይ በሀሳብ መሞገት ነው ያለብህ በቃ እንደዚህ እንደዚህ ይሄ ነገር ትክክል አይደለም እስቲ አሳመነኝ ምናምን ነው ማለት ያለብህ መንግስትን የማሰር መብት የሰጠው የለም ማንም መብት አልሰጠውም ነው ምለ በቃ አንስቶ ወስዶ ይጨምርሃል የሆነ ጊዜ አውጥቶ ይለቀሃል ሲማርጉ ማን ተታለምና ማብት

አክቲቪቲ ወይም በንቃት ሀገሩን እያገለገለ ያለው እስከ አርባ አመት ምናምን ያለው ሰው አለ አሁን ሀገሪቱ ላ እየሰራ ያለው እየነገደ ምናምን እያስተማረ ብዙ አለ ከዛ ለምንድ ነው የሚሳቀቁ ሀላፊነት ወስዶ ሀገሩ ላይ እየሰራ ነው የራሱ መንገድ ይኖረል የአስተሳሰብ መንገድ ይኖረዋል እሱ መንገድ ላይ አንድ መንግስት ለክልል በቃ እንደዚህ እንድታስብ አልፈልግም ምናምን ካለ በ ልክ እንዳይገለኝ ብለ ወደ ቤት ከገባ አንተ በሽተኛው ነው በሽተኛው ሰው ሰው ነው መንግስት ማሪ ፈቅድልህ አይችልም ሲጀመር አለም ላይ ያሉ መንግስቶች ፈቅደውል ይመስላል እንዴ አይፈቅዱም እኮ ራስህ ነው ግን መብትን የምታለማምደው ራስን የምትሰጠውእንጂ ኢትዮጵያ ውስጥ ብቻ አለም ነው ለም ብዙ አለም ላይ ቻይና ምትሄድ የመናገር መብት እንደምታስበው አለም ያደጉ ሀገሮች አውሮፓ ምትሄድ እንደፈለግ ልታወራ ትችልም ነው ለ አለ ገደብ አለው እዚህ ሀገር ይብሳል ነው እዚህ ሀገር በጣም ልትባል ትችላለ ነው እንጂ የሚፈቀር ነገር አለም እና መብት ደግሞ በልመና ረንዶ መብትን ምና የምትለው ነገር አለም በቃ ትናገራለ መናገር ካለብህ ትናገራለ ለተናገርከው ነገር ሀላፊነትን ትወስዳለ አይ ነሄ ነግር አልተመቸኝም ቅሊንጦ ጨምርሃለሁ ካለ ወስዶ ይጨምር እኔ እሱን ነው ማስበው አዋሽ አርባ ቢሆን ወስዶ ጨምር ምንም የተለየ ነገር የለውም ነው ማለት እኔ እሱ ነው ሞትም ከሆነ ትሞት አለ ብዙ የሞት ሰዎች አናቅም እንዴ ባሳሰባቸው ብዙ አሉ እኮ ዓለም ላይ እሱ ነው ፐርፌክት ኢትዮጵያ ምንድን ምን ስትሆን ኢትዮጵያ አሪፍ ሆነች ፍቅር ካለ አሪፍ ትሆናለች አሁን እኛ ያጣነው ፍቅር ነው እኛ እኔ የሚመስለኝ እሱን ነው እንግዲህ አሁን ፍቅር ነው ብር ነው ያጣ ኖ ኖኖ ብር ማ ይመጣል ብር ይመጣል እሱን ነው ማምነው ምክንያቱም ሀገሪቱ አኮ ድሀ እንዳልሆነች እናቃለን እውነት ለመናገር ድሀ አደለችም ድሀ አርገናታል ያሳምነኛል አላት ብዙ ነገር አለም ላይ አንዴ ዱባይ እኮ እንግዲህ ምን ላይ እንደሚኖሩ እያየ አለም እኮ ኖ ኖ ኖ እኛ እኮ ብዙ ነገር አለን እውነት ለመናገር አለም እንዴ ግዴታ ነዳጅ ነው እንዴ ሀብታም የሚያደረግ ብዙ አሉን እኛ እንዳልኩ ግን ፍቅር የለንም ስታዩ በየቦታው የሆነ የሆነ ፍቅራችንን ወስዶብን የሆነ የሰጡን ነገር አለ በቃ የሆነ መርዝ ነገር ተክለውብን ሄደዋል እና እንደሆኑ ነው እና ሁሌ ጭቅጭቅ ሁሌ ረብሻ ሁሌ ምናምን ነው ቆም ብለን እኮ አስበን አናቅም እኮ እኔ እንደዛ ነው የሚሰማኝ እስቲ ቆም ብለን አስበ ምንድን ነው የጎደለን ካልክ በቃ ፍቅር ነው መዋደድ እርስ በርስ መከባበር የለም አሁን አንዱ ብሔር ከአንዱ ብሔር አንተ አንተ እርስ በርሱ ለምንድን ነው እሱ ምናምን ካልክ በቃ የሆነ እንዳናድግ የፈለጉ ሰዎች ያመጡት ሀሳብ ይተገበረ ስለሆነ ስለዚህ ፍቅር ያጣንበትን ነገር አስበ በቃ እኛ እርስ በርስ ብንዋደድ እንደ እን እንዴ ስለ ተዋደድን መሰለኛ ድዋን ያሸነፍ ነው አለ እንዴ ቂም እርስ በርስ ብንጣላ ምናምን እናሸንፍ ነበር እንዴ አይሆንም እርስ በርስ ተጣልተ ኮ ጭራሽ ሌላ ልታሸንፍ አይሆንም ነበር ስለዚህ የሆነ ፍቅር ነበረ ማለት ነው ከዛ በኋላ የሆነ የመጣሽ ነገር አለች የሆነ ሲያዩት ምናልባት የውጭዎቹ ተጽዕኖ በቃ ሲያዩት አይ እነዚህ ሰዎች በጦርነት ምናምን ሳይሆን የምናሸንፋቸው የሆነ ሚገርም ሪሌሽን አላቸው እርስ በርሳቸው ስለዚህ ያን ነገር እንበጥ ሰዋሉ በታሪክ በካርታ በምን ምናምን በትምህርት ፖሊሲ ምናም መጡብን ከዛ በኋላ እንደምታየው ዱቄት ሆነን ማረፍ ነው እንጂ ኢትዮጵያ የሀብት ችግር አለባት ይያላም ነው በጣም ብዙ ሪሰርች ማድረግ ይችላል ኢትዮጵያ ውስጥ ሌላው ዓለም የሚቀናበት ኢትዮጵያዎች የሚያስቡት አለ ግን የታርገ እንዴት ትበለው እንዳልኩ እንዳያስበሉን አድርገው ሰሩና አሁን አየ በትምርቱ እንዳልኩ በኑሯችን በታሪካችን ታሪካችን በማዛባት ያንን ነገር ስበርስ በርስ የሆነ ነገር ሰጡና ፍቅራችን ናጣን ሁን ለንልበት ነገር እንትን አለን እኔ የምረዳው እንደዛ ነው ጭራርኩት እንዴነበር ታቃልገባታቃልወሬ ላይ ብቀጥል ደስ ይለኝ ነበረ ግን ከእንትናችን እንውጣለን ስለዚህ ምናርግ መሰላችሁ የተወሰ ከዛ በፊት ምን አለ መሰለ ጥያቄ እና ምን መሰለ ለጠቅደለው ጨዋታ ብቻ እኛ አሁን ኢትዮጵያን ያጣነው ፍቅር ብቻ ነው እኔ ምረደው በእርስበርስ በቃ እርስ መከባበር ካለ ሌላው ቀስ ብሎ የሚመጣ ነገር ነው ይሄ ሀብቱም ምናልባት አልኩኮ ኢትዮጵያ ውስጥ እዚህ እንደሆነ ይሄ መንግስት የመጣ ጊዜ ብላክ ማርኬት ምናምን እየጠፋ ነበር ታስተውሳላችሁ አይደል ለምን ምናምንለምን ይመስላል ሰው ሀገሩ መውደድ ጀምሮ ነው በሰቱ አሁን እንዳሁኑ ባይሆንም ያን የመጣ ጊዜ ሆይ ሆይ ተዋል ነበረ ያን ጊዜ ሰው አይ በቃ ሀገሬ ምናምን በቃ ብሩን ዶላሩን ባንክ መዘርዘር ጀመረ ምና አሁን ስንት ነው ስታስቡ ይሄ ማለት ሀገሩን በቃ እየጠላ መጣ ሰው ይሄ ፍቅር የሚባለው ነገር እያጣው መጣ ገብተዋል አለ ስለዚህ ፍቅር ፍቅር ካለ ሀገርን ብድግ ማድረግ በጣም ቀላል ነው በጣም እኔ እንደዛ ነው የሚታየኝ እሱ አይዲያ በርቶበታል የሚመጣ አይመስለኝም እንዋደድ ምናምን ብትለው ለምን ተነግሯል ምናምን ሰው እሺ ቀንዳቸውን ብለን ማባረር ያለብን ሰዎች ነው ቀንዱን ብለን ማባረር ነው ይሄ ሰው እያወከው አይደለ ቁጭ ያለው ሁላችንም ነው እያየው ምናምን ምናምን በቃ ዝም ነው ነው ሰው እየኖር ያለው እና እንጂ አንድ ቀን አልኩ እኮ እንደዚህ አይነት ክፉ አሳሰብ ያላችሁን ሰዎች አንቀለ እንደዚህ አይ ምን ነው አረቀ ብጥላቸው በቃ አለቀ እኔ እኔ ምረደውሱ ነው ደሞ የማየውም እንዳልኩ ነው እኔ አዋሳ ተመር ያለውኝ እኮ ክፍላ ገርም እጄ አንድ አንድ በሰሮችም ያለ ሰው ምንም ችግር የለበትም ምርስ በርስ የሆኑ ከላይ ያሉ ሰዎች ግን ይበጠብጥቷል በቃ ይሄ አንተ ክልል ነው ነግር ያለው ይሆነ ሰው ይመጣ ነግር ያለው ተብለው ምን ኖሩ አሉ ገብተው አላል እንደዚህ እንደዚህ ሆነና በቃ በጣም ቅሽም እያል መጣን እንጂ አገሪቷ ይሄ ሀብትና ችግር የለባትም እኔ የምረዳው እሱን ነው እኔ አሁን በደንብ እንትኖቹን አይዲያዎቹን ኤክስፕረስ ያደረግበትና ቦልድነሱ ተመችቶኛል አሁን ታስቶሳላችሁ

የሆነ ልጅ መጣና በጣም ጓብሉ ግብዳ ልጅ ነው በጣም ጓብሎ አንተነ በረከት አምና አንተና አዘጋጁ ና ይዞኝ ከስር ከስር ማ የሆነ ጓደኞች ና ኑ አትሊስት እንትን እንዲጽፉ የሆነ ታርጋ ከዛ ሁለት ጓደኞች ሆና አብረኝ መጡ ከዛ ማስኪ ያደረገ ሰውዬ ምናም ምንድን ነው መንግስታችን ትናገራለ ምናም የማንም መንግስት

ፍራንክ ለካ እዛው አካባቢ የነበሩ የሆኑ ምናምን ፍራንክ በኋላ በቃ ሳቀን ምናምን ምናምን ልክ ማታ ቤቴ ስገባ እኔ አስብ ለነበረው ወይ ደግሞ እዛ ጋር አይዲያ ድረስ ነው ምሄድለት ማለት በቃ እዚህ አይ ለሌላ ቀን መሰለ ለሌላ ቀን እንትን እንላለን

ብቻ መመሰለ የሆነ ሰሞን ከሱ ከሱ ፍሬዝ ወደ ወደ መንግስት እንት ምናምን የሄድኩበት የተወሰኑ ጆኮች ነበሩ ፓንች ላይኖች ምናምን እና እንደዛ ስላልኩጀመር ቀል እኮ ያየው ምነሱ ራሱ ነገር ደግሞ ነው ቀል ቢያየኩ ይሰለጥ ነ የምር ኦኬ እዚህ ድረስ ነው ማለው በቃ ይሄ ለቆምኩለት አይዲያ የሚሄደው ሰዎች እንደዚህ ሰብስብ ምናን ሀሀ ምናን ብለው ለሳቁበት ምናን የሚሄደው አይዲያ የሆነ ሰው መጥቶ እስኪያስፈራራኝ ና እዛ ጋ ነው በቃ ምትሆ ያን ነገር የምጥለው ምናምእሱ ነው ቦልድነስ ምለ ቦልድነስ ምለ የምር በቃ ትክክል ነው ግን መሰለ እንዳልኩክ ነው አሁን ለምሳሌ አላማ ካለህ አሁን ለምሳሌ አንድ ሹፌር ጅቡቲ ሁሌ የሚመላለሽ ሹፌር ነው መደ ሸኔ ምና የሚባል ሰዎች አግታሉ ግን እስካሁን ድረስ ሸኔ እንደሚያግት እያወቀ የሚነዳ ሹፌር የለም እንጀራ ስለሆነ በቃ ም እንደዛ ነው ነው እንጀራ ነው ነው ሙያ መቀየር አልችልም እና ከዚህ አሳሰብ ውጭ መሆን አልችልም ስለ ሀገሬ የማስባቸውን ነገሮች በስራዎች ውስጥ ተገብራሉ እና ማንም አስፈራራኝ አላስፈራራ ይሄ ነው ሙያ ማቆም አልችልም ነው ዝም ነው በጣም አሪ ይህን ነገር ወድጃዋለኝ በጣም ጅቶኛል እስቲ የዛኔስ ግጥም የምትሰራበት የነበሩ ጊዜዎች ላይ እንደዚህ ግጥሞችክ እንደዚህ የሀገር ምናን ነበሩ ወይስ እንትን አሁን አሁን አካባቢ የመጡ አሪፍ አሪፍ የሆኑ አገጣጥሞች ጀምር ያለ ግጥም ኢቮልቭ እያደረገ ነው ይባላልእንት ተሻሽሏል ነው ግጥም ወይስ ግጥሙ አሪ አሁን እየተቀየረ ነው አሁን ለምሳሌ እነ ደበበ ሰይፉ ምናምን ይገጥሙለት የነበረው ሀገር እና አሁን ስለ ሀገር የሚገጠምበት አገጣጠም ይለያልእና እነደበበ ሰይፉ የዛኔ ይገጥሙበት የነበረው ስለ ሀገርም ስለምን እና አሁን ያሉት ገጣሚዎች ስለ ሀገር ስለ ዘር ምናምን የሚገጥሙበት አገጣጠም ይለያያል

አሁን ለምሳሌ በጣም ማስታወሰ በጣም መወደው ግጥም አለ ለምሳሌ እናትሽ እንዲት የሚል ግጥም አለኝ ኔ ሁንጥምእየሚፈለግኩት እንደዚህ አይነት የረገጠ ግጥአቤልና ፍላጎእናትሽ እናትሽ ደግ ነች አንቺን ሰታኛለች የተራበ ጎኔን አጥግባልኛለች ትጥገብ ለዘላለም መርቃት አለው የእናትሽን ውለታ ከምርቃት ውጪ በምን ከፍላለው እናትሽ እንዴት ሁን እንደ ሣራ ትሁን በርጅኗ ትውለድ ፈጣሪ ዳብሳት ዘራው የብዛ እናትሽ። የልጅ ልጅ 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 ያሳያት አንቺ ዥላት ሆነሽ ለማየት ያቆያት እናትሽ እንዴት እንደ ትሁን ልክ እንደ ጣይቱ ትድፋ ዘውድ ካባ ይሁን ወርቅ ከዙፋን ቁጭ ብላ ሀገሪቷን ትምራ ህዝቦቿን ትመርቅ ሆና ኢትዮጵያን ታድምቅ በእሷ ምክንያት አንቺን ስላገኘው እንዲቱም መኝ መኝላት ካላት ውበቷ ላይ ጨምሮ ጨማምሮ አብዝቶ አባስቶ ውበት ሙልት አድርጎ ዘግኖ የስጣትና ከጠቢብ ታዛም ደንሳ እናትሽ እንዲቱም መርቃት አለው በሷ ምክንያት አንቺን ስላገኘው እንዲቱም ብዬ መኝላት

ከዛ ከገነት ደጅ ፍሬ ካፈራችው ከግንዷ ማዘን ከሚያምረው ቅርንጫፍ በለስ ስትቆረጥ ስትበላም በህዋናፍ ስትላመጥ እባብ ምን ተሰማው በተሰራው ስራ በአዳም ልጅ ሕይወት በገባው መከራ እባብ ተናገረ ከህሊናው ሐሳቡን አንጥቆ ለራሱ መከረ ለምን ሆንኩኝ እኔ ለምን ተመረጥኩኝ ለምንስ ከዛፏ ለክፉ ወጣሁኝ እዛች ውብ ተክል ላይ ለምን ተሰየምኩኝ ጦጣ ጎጇ ነው ዛፉን የሷ መንደር ቅርብናት ለትዛዝ ለፈተናው ቀመር ከጫፍ ከዛፉም ላይ ወፊቷ ነበረች ስራ ፈታ ቆማ አንገቷን አርዝማ ገነትን እያየች ለትእዛዝ መቀበል ከኔሷ ቅርብ ነች እባብ ላነሳው ጥያቄ ለውስጡ መልስ አቶ የሀዘን ስሜቱ አሎጣልስ ሲለው ከልቧን ብቶ በደረቱ ሆኖ በቂምንዳር ነዶ ሲያስባት ያችንለት እምባው ከአይኑ ሲያሄድ ካፉ መርዞ ነበት በጣም ወደው ግጥም ዘፈኖ ነገ ይሁን ነገ ይሁን ይዘፈኖ ይሁን ለቤት ማን መቻረኩለት ግን ለቤት እንዲመቻራረኩ በጣም አበረ ነው እንደዛ ነው እንዳልኩት በጣም ሞዶ ስለነበር በጣም በቃ ከድቤ ነበር ምጽፎ በጣም በቃ ደስ ይለኛና በሰዓቱ የሚሰሙኝ ስሜቶች የነበሩ የሆነ ፍልስፍናም ሊሆን ይችላል የሆነ የሀገር ጉዳይ ሊሆን ይችላል ወይ የፍቅር ጉዳይ ሊሆን ይችላል ግን የተሰማኝን ነገር እንደዚህ አርጌ ጽፍ ነበረ ነበር ረበሰት ምና ለ የቤኪን አንድ ግጥም መስማት አፈልግበእኔ በቃሌ ግጥበመጀመሪያ ደረጃ እንዴ በቃሌ ግጥም አሊዝም እንዴት የሆነ እንትን ማውጣት አለብኝ ልክ ነው አይ

ሶ አሁን የተመልካቾቿን የተመልካቾቻችንን አንዳንድ ጥያቄዎች እንመልስ እና ከዛ ደግሞ ጠቅለል አድርገን ምናምን ለመጨረስ እንሞክራለን እኔ ጋር ካሉ ጥያቄዎች የፍቅር ከሆነ አስቀድሞ ሜላንኮሊ ሲሆን አይሆን ሜላንኮሊ ሜላንኮሊስ ሪስፖንስ አንድ አካውንት አሁን ይህንን ስም ማንበብ ትክክላነ ሰዎቹ ግን በደንብ ይሰማቸዋል ሰዎቹ እሺ አሁን እንትን አቤ ከቤ ካሰላ አሪፍ ነበረ ገብቷላ ሜላንኮሊ ሜላንኮሊ ከኢንስታግራም ሜላንኮሊስ ሪስፖንስ ከኢንስታግራም እንዴት ነው እስካሁን ያልታሰርከው ነው ነው አው እኔም ይህን ነገር ነው አሁን በቃ ልማ ሊወራ የማይቻልበት ላይን በጣም ወደዚህ ተጠግቶ ተጠግቶ ማውራት እስክንከለከል ድረስ እየሆነእንደው አቋረጥኳቸው እንጂ አሁን የእኔ ስራዎች አይታችታል ይሄ ስራ ያሳስረዋል የምትሉት የትኛው የለም የለምኮማለት መታሰር የለብህም ግን ምንድነው መሰለ ነገሮች ፌር ስላልሆኑና ትክክል ስላልሆኑ ይሄ ነገር ችግር ሊያመጣበት ይችላል እ ብለ ታስባለ እንጂ ሊያሳስር የሚችል ምንም አይነት የተናገርከው ነገር ህገ ወጥ ጊዜ በጣም ስፔሲፊክ የሆነ ሰውን ጠቅሰ ብሮድ የሆነ በጣም ሰውን ለምሳሌ እኔ የዜናዎቹን ካያቸው አይጠቅስልም ምን ታርጌት አድርጎ አንተ ልታቀው ትችላለ ካላወቅኩ አታቀም ይሄ አሪፉ መንገድ ነው እሲ ስም አሁን ስም ጠቅሰ መቀልድ ሳይሆን አሁን ሰሞኑን ላይ እን በቲክቶክ ላይ የምናውቃት በጣም የተከበረች ባለሀብታችን በረከት ገበሪያ

ማዘር የምትሳሳተውን ስተማን የትኛው አብይ ነው ማዘር ፌስቡክ ስትጠቀም ማለት ነው በምድር ላይ መጣ ምናን ትለኛለ ቻይታ እንደሱ አይነት ስህተት አብይ ልማ ምናም ምናምን እንትን የሚለው ሰዎች አብይ ብላ ስለወራች

ኦኬ እሺ ከዚህኛው ጀምር እድሜውን ይንገር ይላል ቅድም አልኩኝ እኮ 1984 ነው የተወለድኩት እንደውም እኛ የወያኔ ልጆች ነው ምንባሉ ምናልባት ቀኛ ወያናይ ለመሰል እንደዚህ የተባሉ 1984 ነው የተወለዱ እና ኢህአዲግ ከገባ በአመቱ ማለት ነው እና ረዲ ኢህአዲግ ሲገባ ረዲ ተይዥ ያለው ማለት ነው በሌላ አባባላል ስታስበው እንቦት ላይ ገቡ እኔ መጋቢት ነው የተወለድኩት ከመተው የክረምት እንትን ነኝ ኔ

ከዛ በኋላ ሁለተኛው ጥያቄ በ ሁለት ጥያቄ ሁለተኛው ጥያቄ የመጀመሪያውን ጥያቄ የጠየቀው ሰው ኤልዛን ነው ሁለተኛው ጥያቄ የጠየቀው ሰው ሀታሳዘር በቃ እነዚህ ነገሮች ትክላሉ ሀታታዘር ተመልካቾቻችን ራሱ ይን ይንገሩ ስማችሁን እንደዚህ እያነበብን መናገራችን ቦሪንግ አያደርገውም ወይ ፖድካስቱን ከወሬ እንወጣለን ወይ ይሄ ትክክለኛ ጥያቄ መልስ ያደረግባችኋል ወይ እንደዚህ መቀጠል አለብን ወይስ እንደዚህ አንቀጥል ነገር ደግሞ ምስራቅምን እያለ ነው እኔ በደምስ ማመብ አልችልም

ስለ ኮሚትድ ሆነ ቪዲዮ ፖስት ማድረግ ፎቶ ምናምን ሆነ እንደዚህ ይፈልጋል ጉዳዩ አ አሁን ያሉት ማህበራዊ እንትኖች እኔ ደግሞ እሱ ሰው እያሉ ስለ ስራ አሰራ ስራዬን ፖስት አረጋሉ ኢንስታግራም ራሱ አሁን በቅርቡ ነው የከፈትኩት ስድስት መቶ ሰው እየተከተለኝ ነው በጣም አሪፍ ነው አሁን ነው የጀመርኩት ኢንስታግራም ራሴ እኔ አንደኛው በዚህ በእውነት አለ ጓደኛ አለ ማኔጀሪም ነው ያው ነው አዎ ነው ነው ያልፈው ምንም አንተ በኩል ቢጻፍ እሱ ነው የሚያነ አይገርምም ስለዚህ እኔ መጀመሪያ የምን አለን እንዳየው ቴክስት እኔ ጻፍኩለት የመጀመሪያው

እና እትን ነው አንዳንድ ያልኩ ይሄ ተፈጥሮ ይፈልጋል ለሁሉም ነገር እንደዚህ ምናኔ ድርሰት መጽሐፍ ምናምን የሚመቸኝ ድርሰቴን ይጽፋለሁ የሆነ ጊዜ ይቀርጸዋለሁ ፖስት ይደረጋል አለቀ ከዚ ውጭ የተለየ እንደዚህ ስበላስ ጠጣ ኢንስታግራም ላይ እንደዚህ በላው ጠምለው እኔ ልክ አይደለም ማለት አይደለም የእኔ ተፈጥሮ ይስላሉ እሱ አጠቃቀ ምናልባት ልክ ላይ ነው ይችላል ማስተካከል ይኖርብኛል እንዳልኩ ወደ ኮሜዲው እንትስል ገባ የሆነ የላይፍ ስታይልን የህይወት ዘዴ ይሄ ምናም ማሳየትጠበቅብ ቢሆን አሪፍ ነው እሱን ለማስተካከል ሞክራ እኔም ያኔን ድክመቴም እሱ ነው በደንብ ልክ ነው

እንደዛ ከሆነ ያው ምክንያቱም እኔ ልምምድ የራሴን ልምምድ ወስጄ ምናምን ነው የምሰራው ስለዚህ እሱ ነገር ላያሳጣኝ ስለሆነ ስለዚህ ትንሽ ዋጋ ጨምራለሁ ልምምድ ጊዜ የለኝም ምናምን ዝምብዬ በፈጣጣው ነው ልወጣ የምችለው ስለዚህ ትንሽ ዋጋ ያንን ሶስት ቀን ደግሞ በደንብ ከተለማመርኩ ብዙ ጊዜ ከሰጠኝ ምናምን ብዙ ማቴሪያል እሰበስባለሁ ጊዜ አለኝ እነማን እንደሆኑ ምናምን በደንብ አጣርቼ ምናን ሰራለ ጊዜ ከሰጠኝ ዋና ዋጋ ያስጨንቀኝ ግን ይሄ አንዳንድ በጣም እንትን ነው በቃ ቶሎ በል ውጣ ምናን የሚል ሰው ራሱ አለሁሁሁን ሚለ አለ ቀልድ ፈልጎ ማለት ነው

ናሆም ኖ ምንና አልመሰላችሁ ቀጣዩ የስቴጅ ፐርፎርማንስ መች ነው እሱንማ እንደዚህ አታቆም ግን በዚህ ዓመት የሆነ ቀኑ እንዳልኩክ ነው ይከብዳል እ ልምምድ ይፈልጋል እኔ በራሴ የሌለውን ባህር አላቀም ግን ስታንዳፕ ሰራ በደንብ ታለማምጄ ነው እንዳልኩ በቀን ሁለት ሰት ሶስት ሰዓት ሳሪ አሁን እንደዚህ ከሆነ አሁን ለምሳሌ አንድ ልምምድ ስድስት ወር ምናምን ካጠፋበት ምናምን

ህይወትን ማድረግ በጣም ከባድ ነው ራሱ በሱ ልምድ ሰላ ሳምንት ኮሜዲ የሰራ ሰው ጎን ለጎን ስራዎችን ብትሰራ በጣም አሪፍ ነው ከኮሜዲ ጎን ለጎን ማለት ነው ግን ደግሞ ስራ ብለ ከገባበት ደግሞ ጥሩ ዋጋ መጥራት አሪፍ ነው ጥሩ ዋጋ ትጠራለ ያ እስከሆነ ወራት ያቆያል ምናም ከዛ ከጎን ለጎን መሰራቸው እኔ

አንዳንድ ሰው እንደዚህ ነው ብር ስጠራበት አይ ለቀልድ እንደዚህ ለብር ልክፈል እንደ ምናን የሚል ሰው ብዙ አለ እሱ ነገር ያግለኛል ስራዬ ነው እኔ ስራዬ ስለሆነ በሰራው ልክ ሊከፈል ይገባል ዋጋ ሰውጣ ጣረው በግምት አላወጣም በግምት አላወጣም ዝቤ መቶ ሺህ ብር መጣልኝ ቤ መቶ ሺህ ብር ናን አልጠራ ገብቶ አለ አ አፍላይ መጥቶ ሲሆን እንዳልኩ ከሚነግሩኝ የጊዜ አንጻር መቼ ነው የፈለጋችሁት አዳዲስ ነገር ነው የሚፈልጉት ወይ ወይስ በፊት ከተሰሩት ላይ ነው የምትፈልጉት ምናም እነዚህ ነገሮች ጥያቄዎች ይገባሉ ማለት ይቀረጻል ለዩቲብ ትወስዱታላችሁ ወይስ ለእኔ ነው የምትሰጡኝ እነዚህ ነገሮች ዋጋው ላይ ኮንሲደር ይደረጋሉ እነሱ ነገሮች ዋጋ ታወጣበታለህ ማለት ነው እንደዚህ እንደዚህ ነው አጠቃላይ እኔ ሀብት ምንጭ እኔ ከሁለተኛ ሁለተኛ ጥያቄ ምንድን ነው እዚህ ጋር ኤልሻዳይ ኤልሻዳይ

ለምሳሌ እንኳን በሰላም ደረሰ እናቃለኢትዮጵያውስጥበሰላም የደረሰ ለማረው እንደዚህ ነው መላ ቃል ይቀልዳል የማይቀልድ ሰው የለም ይሄ በጣም ብዙ አካባቢያችን በሙሉ በቀልድ የተሞላ ነው በሰላም አልደረስንም ነው እና አሁን የኢትዮጵያ ህዝብ ቀልድ አያቅም አሁን በኢንስታግራም ስለመጣ ሲሆን ብዙ ሰው ብሎኛል ቅድም ንድሮስ ማንሳት አለብኝ ይሄ ቀልድ ማያቅ ይሄ በቃ ዝም ብሎ ፖለቲካ ብቻ የሚጨቃጨቅ ህዝብ ምንም ተስፋ የሌለው በኮሜዲ ኮሜዲያን ያጣ ምናምን በቃ ያለ እንደዛ አርጎ የሚስሉት ሰዎች አይደለም ስጥ መጀመሪያ አንተ ያቀምህን ምጥጥ አርገ ይሄ ነው በቃ በቂ ነው ለኢትዮጵያ ዝ ይመጥናል ዝም ብለ ማሽ ማውጣት ምናምን ሳይሆን ከድቤ ነው ነው ለኢትዮጵያ ዝ ይመጥናል የምትለው ነገር ከሰጠ እንዲ ሰው ይረዳሃል እኮ ባያስቀም ለአንተ ሲል ይስቅልሃል ምክንያቱ ልፋትን ያየዋል በአንተ ስራ ውስጥ በጣም ጥሩ ነገር ሞክሯል በ ልጅ ምናን ይላል ነው በለ እና እንደ ጫካኝ ምናን አንው የኢትዮጵያ ህዝብ ይስቃል የኢትዮጵያ ህዝብ እንትን አይነት በቃ ግዴታ አንድ ነገር ትምህርታዊ መሆን አለበት የሚል እንትና ነው አይደለም አሁን ለምሳሌ አንተም ስራዎች ላይ ሴቶች ትልቅ ነገር ይወዳሉ የሚል ሪሲንትሊ የተለቀቀ አይቼ ነበር ትልቅ ነገር ይወዳሉ ሴቶች ትልቅ ነገር ይወዳሉ ይወዳሉ በጣም ኢንፋሲስ ይሰጣሉ እንደዛ ሴቶች አይ ወለም ስለሆነ ነው በቃ እሱም ኢንፋሳይዝ አድርጎ

ትክክለታይቸዋሉ አልጠይቁ የተመልካቾቻችን በእኔ በኩል የመጡት አልጠይቁ ኮሜዲ ነገር ነገር ከዛ እሱ እንትን ላይ እንትን ተደረገለ ኮሜንት የተደረጉት አይ እንደዚህ እኮ ባታደረግ ምናምን እንደዚህ ለምን ትቀልዳለ መስመር እያለፍን ነው ምናምን አሁን ይሄ ነገር እንዴት ነው የምታየት በቃ እኔ ነው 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 እኔ ለማሳመን ጥረት ነው ያንን ስክሪፕት ጽፍ እና ምናልባት ቪዲዮ ተቆራርጦ ስለመጣ ነው ትንሽ ብልግና ይመስለው እንጂ በደንብ ፍሎሆን ከያገባኝም ላይ የተወሰደቀል እና ሙሉ ፍሎሆን ከሰማው የሚያሳም ሰው ምንም ኮንፈርት ምቾት አልነሳውም እንዳልኩ ነው ሸቱ ፕሮዲስ ያደርገው ስራ መም ብልግና ቢሆን መድረክ ላይም አለውጠውም ነበር ገብተዋል አለ እና ግን ቀልዶች ትንሽ አስቸጋሪ የሚያደርጋቸው ነገር አንተ ብቻ አይደለም ባለቤቱ የሆነ ሰው አሁን ቲክቶክ የሚባል ትሬንድ መጥቷል የሆነች የሚፈልጋት ነው ፓርቲ ብቻ ቆርጦ ያወጣታል ከዛ ሲመጣ ብልግና ወይ እርኩስ ፖለቲካ ምናን ሊሆን ይችላል ከዛ ኮሜንት ላይ በጨፍጨፍ ነው እንደዚህ አታ ምናን ይላል ኢትዮጵያ ወዴት እየሄደች መጥፎ በመጥፎ እንድሳል እንድተረጎም አልፈልግም ግን የድርሰት ባህሪ ጨከን ይፈልጋል ላይ ትንሽ ይችላሉ የምትላቸውን ሀሳቦች አለቢዛም ከህዝቡ በምን ተለየ አንተም ሸሚ ህዝቡም ማውራት መሻል ግን ስታወራ የኢትዮጵያነትን ጨዋነቱን ሳትለቅ ማለት ነው አለን የራሳችን ባህል አለን ሃይማኖት አለ ገብተል እሱን ነገር መንካት የለብን ግን ደግሞ ቢነገሩ ቢቀለዱ ዝም ብለን አብረን እየቀመቀምን እንደዚህ ጠላ እየጠጣ ምናም እንደዚህ ማህበር ላይ ምናምን ጨዋታዎች ይኖራሉ እነሱ ነገሮች ወደ መድረክ ብታመጣቸው ክፋቱ አይታየኝም ጨዋነቱን ሰዓት ማለት ነው ግን እንዳልኩ ተቆራርጦ ሲመጡ የማይሆን ነገር ይሆናሉና አንተን ሌላ ምስል ይፈጥርባል የነገር ያሳዝነኛል ጣምንክስቱንፕሪሚስ አለው ያው እንደምታውቀው ኮሜዲ ቅደም ተከተሎች አሉት እሱን አፍር ሰው ይመጡና በሚመቻቸው መልክ ይሰሩታል እሱ ነገር ቻሌንጅ ያደርጋል እንጂ እኔ የኢትዮጵያ በደንብ አድርጎ ይስቅልል ነው ችግር ብቻ ቀልል ነው እንዳልኩ ነው ሁለተኛውን በመጀመሪያው መለስከው አንድ ላይ ነው ነው ፍቅረኛማ የለኝም ማን ማለት ሶሻል ሚዲያ ላይ

እውነት ለመናገር ኮሜዲ ነው በጣም በቃ የሚሰራቸው ነገር ያስቀኛል ብዬ ማስበውን ክበቦ ገዳል እኔ ትልቁ ለእኔ የኮሜዲ ባለውለታ ምለው ለኢትዮጵያም ብዬ ማስበው ክበቦ ስለዚህ ከኢትዮጵያ ክበቦ ገዳ ምንም ጥያቄ የለውም ክበቦ ገዳዋይዝ ነው ወይስ ማቴሪያል ወይዝ ማ ክበብ እንዴ ክበቡ አክቲንግ ውስ ራሱ ሆነ በጣም ጎበዝ ነው

ሽፔል በጣም ደስ ይለኛል ምልህ እና ግን ሽፔል ብቻ አይደለም ያው ዴቭሽፔል የሆን ነገሩ ይመቸኛል ምልህ የሆነ ማቴሪያሉ ብቻ ያው ታሪክ ተናገርነቱ ምናምን ደስ ይላል በሳል ነው እያንዳንዱ መስመሮች በሪዝን ነው የሚያወራቸው ያለ ምክንያት የሚያወራው ነገር የለም እነሱ ነገሮች ደስ ይላሉ ግን ከጄቪ ፎክስ ደግሞ በጣም ይመቸኛል በጣም እኔ በጣም ይመቸኝ ኮሜዲያን ነው አቷናይ ነው በጣም ደስ ይላል ሙዚቃም ይጮታል ምናምን እና ክሪስ ሮክ አሉ በጣም እነዚህ በጣም በቃ ሞዳቸው ናቸው እና ትሬሲ ሞርጋን ምናም ደስ ይላል በጣም አሪፍ አሉ ምን ይነሱ ጋር ኩም አጥሪ ያለው ኮሜዲያን እኛ ጋር ነው አራት ነን ምናምን ነን ለመቶ ያዝ ሬሽን ካሰብከው በጣም መኖር ካለበት ገና ገና ኢንዱስትሪ ገና እያደገ ነው እንደዛ ነው እንጂ በጣም ምክንያቱም በስነስርአት አሁን የኮሜዲ ኦዲንስ እየተፈጠረ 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 እየሄደ ይመስለኛል ለምን አሁን ለምሳሌ እኔ እሺ ረፍ አዲስ አበባ ሰራ ና ሰራ እንዳል ሁሉ ነው ክፍል ሀገር ስል ረፍ እንደዚህ አይነት እንትኖችን ነገር ለመሰለ አሁን ለምሳሌ ክፍል ሀገር ሲሄድ ፓንች አፍተር وان لينر نتنو شنو ما كره بيعلم آه تاكالا الزالي ستوري لما ورات موكر مالت آه. كور كورنس كبك يقول لك كور عادي تاكالا جبهة هي انتنا انت زين انت زين نبرة انت زين انتن ساك انتنا انتن انتن نبرة انتن انتن نبرة انتن ساك سو

እነዛ ሰዎች ግጭ ብሎ ጥቅምጡ የሆነች ሴት አለች አጠገቡ ናል እንደዚህ ብሎ ይቀምጥእሷ ስስቅ ደግሞ በአንተ የማለለች ና ይመስ ጄሪኮርድ የሚባል አንድ አስተማሪ ነበር በጣም ጎበዝ አስተማሪ ነው ግን የሚገርም እንደኔ ነው ሀያ ሰው ምናን ነው የሚያየለት ዩቲዩቡ ገብቷ ግን በጣም ተማርኩበት ነው ምል የእውነት በጣም ብዙ ስለ ኦዲንስ እንዴት ነው መያዝ የምትችለው ታዳሚ እንዴት ነው መያዝ የምትችለው እንደዚህ ነገሮች ወይ ኢንሰልቶች ወይ ስድቦች ቢመጡ በአንተ በዛ ወሬ ትችቶች ቢመጡ መድረክ ላይ እንዴት ነው ተቋቋመ ልትወጣ የሚችለው ነገሮች አሉት ቲቶሪያሎች አሉት ደ ቲቶሪያሉ የሆነ ነገር እንድትፈጠር የሆነ ነገር አግዞኛል ነው እና በቃ ስትለኝ የሚጠበቅ ነው ኮሜዲ ስሰራ የሚጠበቅ አንዱ ስድብ ምናምን ነው ይሄደና ክም አለ ለምሳሌ ፖለቲካ ነገር ስትቀልድ ምናልባት የዛ የፖለቲካ ፓርቲ ደጋፊ ይሆናልና አንተ ምናልባት በተቃራኒ ሊሆን ይችላል እያወራ ያለው በጣም ደስ ጀብረው ይችላል ብልጽግን ያድናል ማለት ለይ ይችላል አቆይ አቆይ ብራ ግን ክሩ ያድናል ማዳን ያድናል ግን ተረጋጋ ምናን ብለ ይሆነ እንደዚህ ለሰው ይችላል ይሄ ተነካብኝ ይሄ እንትና ተነካብኝ ምናምን አለ

መሬት መሬት እያ እያቀረበው ነው ል አንገቱን ደፍቶ እንደዚህ እና የሶስተኛ ክፍል ተማሪ ፕሬዘንቴሽን እያቀረበ ነው ይመስልቸገረው ነገር የተረዳት እንዳመጀመሪያ ሸጡ ጋ ሲሄድ ይሄ ይሄ ልጅ ነው ይሄ ሰው ማያዋላ እንዴት ማዳ ኮኮቦች ምናምን ይህን ሁሉ ይለያል ማዳ ኮኮቦ ካራክተር ነው ይዘመጠው ተዋናይ ነ ልተውን ነው መጠው እስታንዳ ኮሜዲ ላይ ግን ካራክተር አለን ብዙ ጊዜ አንተን ሆነ ነው የምትሰራው

ጊዜ ስታንዳፕ ኮሜዲ ከራስ ጋር ሪሌት የሚያደርጉ ስቶሪዎችን ማውራት ነው አለ አንተም እንደዛ ታደረጋለ በደብ ይሄ ነው እንጂ ሲጀመር አንዱ ነው ስታንዳፕ ኮሜዲ ማለት አሁን አንዳንድ ሰው ቀልድ ማውራት ይመስለዋል ብዙ ሰውም እንደዛ ሚያስ ስታንዳፕ ኮሜዲ ለእኔ ደግሞ ቀልድ ማውራት ሳይሆን እውነት ማውራት ነው እውነት በጣም ያስቃል ስታስበ አንዳንድ የሃይማኖት አባቶች አስቀው ያውቁም ያው ደምረት ላይ ወይንቼርችም ከሆነ እንደዚህ አለ አለ እያስተማሩ የሚያስቁ አሉ መምህሮች ፓስተር ሊሆን ይችላል ወይ ቄስም ሊሆን ይችላል እንደዚህ አሉ ምን መሰለ ጉዳዩ የሚያወሩት ነገር እውነት ስለሆነ ነው በዛ ሰዓት ወይ ስለሆነ ጉዳይ ስለአንተ ጉርለት ይሆናል ወይ ስለአንተ ድክመት ወይ ስለ ይሆናል የሚያነሱት ነገር እውነት ሲሆን ኦዲንሱ ወይም ታዳሚው ይስቃል እውነት በጣም በባህሪ ያስቃሉ ሶ እኔ ስታንዳፕ ኮሜዲያን የተረዶት ነገር የለ ነው ስለዚህ እኔ ለማቀርበው ስራ ብዙ ጊዜ የማስበው ምን አይነት እውነት ይጄ ልምጣ ነው ለሰዓቱ የሚመች እውነት ምንድን ነው ምናልባት የሆነ ወይ የበዓል ጊዜ ሊሆን ይችላል በአል ላይ ያሉ እውነቶች ምንድን ናቸው እኛ ኢትዮጵያን ለባአል ምን አይነት ውነት አለን ይሄ ብዙ ጊዜ ሁላችንም እናቃቸው ነገሮች እነሱ ነገሮች በጣም አሪፍ ያደርጉታል ኮሜዲው ማለት ነው እና ስለ ራስ ተኮር ሲሆን አሁን ለምሳሌ ስለ እናት አባቴ ምናምን ቀልጃ ያለው ነበርኩ እናትና አባቴ ይዛን እንደዚህ በላላያየች ባዘር አልጠበቅችም እንደዚህ ምን አና ከዛ ምን አደረች ይመሰል ቤት ስገባ ስለ ስቶቭ ብራንድ የቀለርኩትኝ ነው ያኔ ስለምን ስቶቭ ምናምን እኔ ኤሌክትሪካል ኢንጂነር ነኝ እናቴ ቃ ገና ለገና ኢንጂነር ስለሆንኩኝ ስቶቭ እንድሰራ ትጠብቃለች ምናምን የሚሉ ጨዋታዎች ነበሩ ልክ ቤት ከገቦባል ሁለተኛ ስለ ስቶቭ ካንተ ፊት አላወራ ፍራ

ምን አይነት ምን አይነት ስራዎችን ጠብቅ የሚለውትን ነገሮች እስቲ አንድ ብታጫውሰን ደስ ይለናል በጣም አሪፍ ያው እንግዲህ ኮሜዲው እንዳለው ነው ቁምክምክና የቁምኩምኩና ነው እሱን እየጻፍኩኝ ነው አሁን መቼ እንደሚሆን ስለማላቅ ነው ያው እንዳልኩ ልምምድ የራሴ አይታወቅም አንዳንዴ ወይ ወር ግን በዚህ አመት የሆነ በጣም አንድ ቆንጆ ስራ ይኖረናል ከዛ ውጭ በቡች ኮሚክስ የዩቲብ ቻናል ላይ እንግዲህ ደግሞ

የውሻ ቡችላ ነበር የምትመስለው ነው በጣም ያናዳል በዚህ ምክንያት ስማጣታቸው ግን ይሁንላቸው ያው እናት አባት አ እና ቡቹ ተባልኩኝ ከዛ በኋላ እንደዚህ በቃ አላ የሆነ እነዚህ የፕሮዳክሽን ብከፍት ወይ የሆነ ድርጅት ቢኖረኝ በዚህ በኢንተርቴንመንቱ ይሄ ነበር ስሙ ብዬ አስብ ነበር ያ እንዳልኩ ህልሙ አልነበረኝ በፊት ከዛ ያው ቡቹ ሚሮ ወጣ ኮሚክስ ሆነ ማለት ነው አንድ ስፔሻል እንጠብቅ ግን እርግጠኛ መሆናችን መች በስነስርት እንደዚህ እንደዚህአታታልአልኩ በ እስከ ህዳር ምናምን የስታንዳፕ ኮሜዲ ስራ ይኖረኛል ከዚ ውጪ እንዳልኩ በአሁን በየሳምንታዊ ምናምን ያው ሳምንታዊ እኳ በጣም ስንፍና አለብኝ ሁለተኛ ራሴ ብቻይን ስለምንጽፍ አንዳንድ የማቴሪያል እጥረት ምናን ይገጥመኝና ዜናዎችን ኮንቲኒስ መስራት አል ኤዲተር አለ ኤዲተር አለ ግን እንዳልኩክ የፈጠራው ስነት ምናን አለ ብቻን ስትሰራ አንዳንዴ አለው የተባባሪ ሰው ከሌላ አጠገብ ድርሰት ራስ ነው የምትሰራው እና አንዳንዴ ለበቃ ላትረካት ይላል አይ የድርሰት ራክ ምናም ትለው አለ ምናና እሱ ትግል ጊዜ ትንሽ ይወስድብኛል ና ዩቲብ ላይ በደንብ በቋሚነት እየሰሩ አለ ግን አለው አሁንም ቢሆን ዩቲብ ላይ ሆን አልፎ ምናምን እመጣለኝ ሆነ እንደዚህ ምናምን እሰራለሁ ቹ ኮሚክስ እንግዲህ እርዱኝ ኦኬ የኔ የመጨረሻ ጥያቄ የሚሆነው ፎር ዘ አፕካሚንግ ስታንዳፕ ምንድን ነው የምትመክራቸው አዲስ ስታንዳፕ መስራት የሚፈልግ ማወራው ስቶሪ አለኝ ብሎ የሚያስብ የሆነ ጀኔሬሽን አለ ብያስባል ትክክል እና ደግሞ አለን ታሪክ ምንሆ የምር ለዛ ለዛ ጀኔሬሽን ነው? ምትላቸው መድረክም መስራት ያልጀመሩ መስራት የሚጀምሩ እኔ እኔ ለመምከር ብቁነኝ ብዬ ባላምንም ግን ካለኝ የመድረክ ልምድ አንጻር አንዳንድ ሀሳቦች ብናገር ምናልባት አይገረሙም ብዬ አስባለሁ እንጂ ኔም ገና ብዙ የምማር ሰው ነኝ ገና ብዙ ብዙ መድረክ ይጠብቀኛል ምናም ገና ነው ብዙ ወይ ብዙ ጥሩ ነገር ምሰራለሁ ግን ለአዲስ ለሚመጡት ኮሜዲያኖች ምንድነው ምለው ትንሽ ደፈር ይፈልጋል ይሄ ሙያ እና ፈሪ ሆኖ ስታንዳፕ ኮሜዲያን መሆን አይቻልም ከሚሉት ስጥ እና ፍርሃት ካለብ በዚህ ነገር አይቀለድም ምናን የሚል ሰው ባይቀልድ ጥሩ ነው የምለው ልጅ ነኝ ደፋር ሆነ ከመጣ ግን በጣም የኢትዮጵያ ህዝብ በጣም ከፈት አድርጎ የሚቀበል ህዝብ ነው ብያ እኔም አያገባኝም ተቀባይነት ያገኘውአይ አይምሮን ስልሽ ነገሮችን ሰፋ አርጎ ያስከፈት ይሄ የኔ ሐሳብ መሰል አቤ ላይ ምን መሰል አሁን ብዙ ሰው ይፈራል ይሄ ስታንድ ኮሜዲ ወይም የቁምኩምክና እንዳልኩ መስራት ይፈልጋል አሉ አሁን የማገኛቸው ሰዎች አሉ እንዴት ነው በቃ እንዴት የሰው አይን እያየ ጥቆም አለ እንዴት ምናምን ይልል ይሄን እንዴት በመንግስት ልቀልድ ምናን ይላል ጭራ እኔ ምልም እኔ ማተም መት አለት አይነት ሚመስለ አለ ችግር የለም ቀልድ ና ብ እንደዛ አለም መጀመሪያ አልኩኩ መጀመሪያ ዝግጁነት ያስፈልጋል ለምታወረው ነገር ሀላፊነት የመውሰዱ አንዱ ዝግጁነት ነው ሁለተኛ ደግሞ ልምምድ እንዳልኩ ልምምድ በቃ እንዳልኩ መጀመሪያ ከወሰንክ እሰራለሁ ብለ የፍርሃትም ምናምን እና ድፍረቱን ካመጣ በኋላ ደግሞ ልምምድ ይፈልጋል እኔ አንዳንድ ሰው ችግር ላይኖርበት ይችላል እንዳልኩ ምናልባት ላያሳምኑ ይችላል ዝም መጥቼ እኔ መቀለድ ይችላሉ አንድ ሰዓት ተኩል ሊል ይችላል የእኔን አያገባኝም አንድ ሰት ተኩል ነበር ምናልባት ሰው የደረሰው አርባ አራት ደቂቃ ምን ይመስለኛል ዱንኪቲ አንድ ሰዓት ተኩል ነው የነበረው ነው እና አንድ ሰዓት ተኩልም ላይ በቃ ኦዲንሱ ደስ ብሎት ምናምን በቃ ብሎ ነው ያየው እና እሱ ነገር በጣም አሪፍ ነበር እና እንደዚህ ሳፋ አርገህ ብትመጣ ደቂቃዎችን ይዘክ ይሄ የሚያሳምን ሀሳብ ይዘክ ልምምድ አርገክ ከመጣክ የኛ የኢትዮጵያ ይቀበላል እንዳልኩ ነው ማሳመን ትችላለ አትችልም ነው መልሱ ጥያቄው ከዛ መልሱ ለታዳሚ ትተዋለ እና አላሳምንም እኔ እኮ እንደዚህ ከቀለድኩ ምናምን ካልክ በቃ አትምጣ ነው እንደዛ ነው ምለው በቃ አትምጣ ትንሽ ከሌላው ማህበረሰብ ትንሽ ለየት መለት መቻል አለብህ ሰውም ፈርቶ አንተም አርቲስት ፈርተ አይሆንም አይ ትንሽ ደፈር ማለት ይፈልጋል ሰው ላያወራው የሚችለው ግን ማውራት የሚፈልገውን ሐሳብ ኮሜዲያኑ መናገር መቻል አለበት አለቤዛ አንተም ፈርተ እንዳልኩ ምንም በቃ ይሄ ጥቅም የለው ይሄን ማን የሚቀደደው አለው እኮ ያኔ ነው እንደዚህ ማን የሚቀደደው እኮ ይላል እንደዛ እንዳይል ከቻልክ ምርጥ ኮሜዲያን መሆን ትችላለ ወደ መረከት መጣም ተቀባይነት ይኖርዋል በእኛም ነው ኦኬ ይሄ በጣም አሪፍ ኤፒሶድ ነበር በጣም ያበደ ነበር በጣም ደስ የሚል አይንከፋች ኤፒሶድ ነበረ በጣም እና አሁን እኔ አንድ ነገር ብናደርግ ደስ ይለኛል ስንዘጋው በዚህ ቪዲዮ ብንዘጋው ከቻለ ሮቤል ምንድነው አልብድርም የሚል ቪዲዮ አለ የኢትዮጵያው በሱ ቪዲዮ ብንዘጋው አይ ቲንክ በጣም አሪፍ አዘጋ ይመስለኛል እና ይሄ ወቾ ጎድ ከእናንተ ጋር

መውጫህን በጣም እናመሰግናለን የምር እኔ እኔ ማመስገን እፈልጋለሁ በጣም ማመስገን እፈልጋለሁ ስለመጣ የምር ሁላችንም በጣም ሪስፔክት የምናደረገ በጣም ብዙ ስራ እንጠብቃለን ወደ ከዚህ በኋላ ደግሞ ምንም ስለተጨበጨበ ምናምን እንትን እንትንልትል አንፈልግም የተሻሉ ስራዎች ኤክስፔክት እናደርጋለን ከአንተ ምሪ ይሄ እነዚህ አይወሩም የሚባሉት ነገሮች

ዘረኝነቱ እንኳን ቀልል ነው ምንም ዘረኝነት የለበት በጣም የሚገርመ የምንሆነ ታቃለ በቃ ስለ ብሄር ማውራት ራሱ በቃ ዘረኝነት ሆኗል አሁን ብሄር ምናምን ማሳመን ከቻልክ የሆኑ ጽንፎች ይዞ እዛ ጥግና እዛ ጥግ እዛ ጥግ ምናምን የብሔሩ ስም ሲጠራ ወይም ደግሞ የሆነ ነገር በቃ ኮሽ ይልበታል እና ኮሜዲ ደግሞ እሱ መስበር መቻል አለበት ለዛ ነው ለዛ ነው ምናለ እኔ አንተ ላይ ትልቅ አደራ ምጥለው እነዚህ ነገሮች ብሬክ ማድረግ መቻል አለበት የኛ ትውልድ በቃ ማውራት የሚፈልገውን ነገር የሚያወራትሁን ለምሳሌ ከርታቤ ላይ ያቋረጥኩ እንጂ ማለት ነው ለምሳሌ ዴፍ ጃም ኮሜዲ የሚባል አለ ኮሜዲ የተመሰረተው የጥቁሮችን የመናገር መብት እንዲጠቀሙ ታስቡ የመጣ ሾ ነው ራሱ ዴፍ ጃም ኮሜዲ ጥቁሮች በጣም በሚጨቆኑ ሰዓት አሁን ድረስ አለናቸው ናውኮሚዲያጥቂት ነጮች ይመጣሉ ያው ባላንስ ለማድረግ ወይ በቃ ወይ ጥቁሮች ፍቅር ያለበት የሚወድ ሰው መጥቶ ስራውን ይሰራል ግን ምን መሰል ሀሳቡ የመናገር መብታቸውን እንዲጠቀሙ የፖለቲክ አስተሳሰባቸውን ይሄ በቃ የተጨነቁበት የት እናውረው ብሎ የሚሉበትን ነገር ለመተንፈሻ የተጠቀሙበት ነው ኮሜዲው ሌፍጃም ኮሜዲ የተፈጠረው ሰው እኛም ሀገር በጣም ብዙ የምንሰለሰልበት ጉዳይ አለ በጣም ብዙ በቃ እና መወራት ያለበት በጣም ብዙ ጉዳይ አለ እና ለእኔ ኮሜዲው ጥሩ መንገድ ሆነኛል በስዕልም በሙዚቃ መግለጽ የሚፈልግ ሰው ካለ መግለጽ አለበት ምንም የሚያስፈራ ጉዳይ የለም ነው የኔ ሀሳብ እና ለእኔ ኮሜዲ የተሻለ ሆኖ ስላገኘት ነው አቤላ ግን ምን ቢላችሁ እንደዚህ የጠመዳች ከፖድካስቱ በኋላ ማይኮቹን ዘግተን ሚዩት አርገን ማይኮቹን ካሜራው ድናርገን ነግራለም እንደሚብቻ ዞሮ ዞሮ ምኔ ከዚህ በኋላ በጣም ትልቅ ስራዎች እንደምሳሌ ኤክስፔክት እናደረጋለን ምናልባት እነዛን ስራዎች ስሰራ ወቸው ጉድ በጣም አድጎ

ላይክ በጣም በቃ የሌለ ማየት የምፈልገው ነገር ይሄ ኤፒሶድ ሲያልቅ አልበደርም የሚለውን እሱ የሰራውን ማን የሰራውን ቪዲዮ አስገብተን ብንጨርሰው ደስ ይለኛል አሁን ጨርስ በእናንተ ፍቅር ስፖንሰር በእናንተ ፍቅር ስፖንሰር እየተደረገ የሚቀርብላችሁ ሳምንታዊ የቸጉድ ፕሮግራማችን በዚህ መልኩ ከምናለጋ ተደርጎ ነበረ በጣም ያበደ ኤፒሶድ የምሰጡንም ፍቅር ቡቹ ኮሚክስ ላይ ሄዳችሁ ስትልን ቡቹ ኮሚክስ ቡቹ ኮሚክስ ቡቹ ኮሚክስ ላይ ቻው ኢትዮጵያ ከሆነ ሀገር መንግስት ጋር ብድር ተፈራረመች ብድሩም ለቅንድብ ጠርዝ ጫፍ በር ክትባት የሚሆን ነው ተብሏል ተጨማሪ አለን ይቺ ብድር የማይሰለቻት አገር አሁንም ተበድራለች መች እንደሚከፈል ያልታወቀው ይህ ብድር ቀጣዩ ትውልድ መከራውን በልቶ እንደሚከፍለው በውሉ ላይ ተቀምጧል ብድሩም ለጤና በሚል ማሊያ የትጥቅ ትግል ለሚያራምዱ ምስኪን ነፍሰ ገዳዮችም የሚበረከት ነው ተብሏል ብድሩንም የተቀበሉት የገንዘብ ሚኒስቴር ሚኒስቴር ዴታ የተበድሮ ሯጭ ቋሚ ኮሚቴ ዋና ፕሬዝዳንት ሲሆኑ ስለ ብድሩም የሚከተለውን ሀሳብ ሰንዝረዋል እንግዲህ ዳያችሁ ተበድረናል። ከዚህ በኋላ ግን ኢትዮጵያ አትበደርም አትበደርም ይሰለቻል ሁሌያምጡ ሁሌያምጡ ይሰለቻል ይሰለቻል እኛም ደግሞ እንድናድግ ከፈለጋችሁ እናንተ እንድታግዙ የምንፈልገው ምንድን ነው ይህንን የድህነት ድልድይ አልፈን ወደ እድገት ድልድይ እንድንሻገር